ወድ የሚዲያችን ተከታታዮች ወዳጆች እና ቤተሰብ አገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት ፍቅር የነገሰባት በአንድነትና በእኩልነት የምንቆምላት ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም አልፋ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ አገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደተናንቱ ከሚዲያችን ጎላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላክ አማራጮች በመላክ መረገፍ ትችላላችሁ። እዚህ ስክሪን ላይ በሚታዩ አድራሻዎች በጎፈንድሚ፣ በፔፓል፣ በፔፓል ኪያር ኮድ፣ በዜልና ካሻፕ እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር። ወዲ የመሃል ሚዲያ ወዳጆችና ቤተሰቦች በሚየነት ሀገራችን ኢትዮጵያ በጠቅላይ ሚኒስትር በክብር ዶክተር አብይ አህመድ ጻፈ ምርጥ ያምራር ጥበብ ፍልስፍና ኢልቦለድ ታሪካዊ መጽሐፍ እርካብና መንበር በዲራዝ ጻፊውን ወደፊት ራይ ያመላከተ ወደ ስልጣን ካመጣቸው ፍት የተነበየበት ዓለምን በጥልቅ የታደሰበት ድንቅ መጽሐፍ ርካብና መንበር ለወዳጅ ዘመዶ ውድ ስጦታ ካሰቡ ይወሉ ታሪካዊ ማስታወሻ ሁሉም ሰው በእጁ ሊኖረው የሚገባ የክፍለ ዘመኑ ድንቅ መጽሐፍ። ይህ መጽሐፍ በሚዲያችን ስም በጣቀርበንልዎታል። በአንድ ድንጋይ ሁለት ወፍ እግረ መንገዶ ሚዲያችንን በመደገፍ አሻራውን ያሳርፉ። የርካብና መንበር መጽሐፍን ባለድል ይሁኑ። ይፍጠኑ። ለአጭር ጊዜ ብቻ የሚቆይ በጣም ባዶላር ይግዙ። መልካም ዕድል። ኢትዮጵያ ለዘላለም ትኑር። ሰላም ተነስተልን ወደ መሃል ሚዲያ ቤተሰብ እንደምን ቆያችሁ? እንዴት አደራችሁ? ድምጽ ይስማል ብዬ ተስፋ አደርጋለሁ። በሁለት መረጃዎች ላይ ይትናረጋለን። ዛሬ በአዲስ አበባ አጋቾቹ ታግተዋል። እሱ ላይ አንዳንድ ማካፈላችሁ መረጃ ይኖራል። ጦርነት ያዋለድን ይሁን የሚለው ላይም የናንተን ሐሳብም የነንም ስጋት እገልጻለሁ። ሰፋ ያለ ውይይት ጊዜ እንደምኖርን ተስፋ አደርጋለሁ። አጫጭር መረጃዎችን በማስቀደም ነው ወደዛ ምን ሄደው። ወደዛ ከመግባቴ በፊት ቻትሩም ላይ ያላችሁ ቤተሰብ ካላችሁ አለናለን በሉ። ዶክተር አብይ ኢትዮጵያ ድንቅ መሪ አንደኛ ኮሜንት ላይ ይቻለው፣ ሰራዊት ሁለተኛ፣ ሙሉ ዓለም ሶስተኛ፣ ሉል ሰገረ አራተኛ፣ ኢቴቴ አምስተኛ፣ የሺ ስድስተኛ፣ ኢንጂነር ካሳ ሰባተኛ፣ ፊደል ስምንተኛ፣ ሀሚች ዘጠነኛ፣ ሀይሚ የድንግል ማርያም ልጅ አስረኛ። ሁሌ እስከ አስር ያሉትን እንጠራለን። ከዛ ወደ ባለቀለሞቹ ነው የምንሄደው። ዶክተር አብይ ኢትዮጵያ ድንቅ መሪ የቤታችን አባል፣ ኤፌሶን የቤታችን አባል፣ አጁሉ የቤታችን አባል፣ ዘም የቤታችን አባል፣ ቤተል ኃይለ ማርያም የቤታችን አባል። እነዚህ እንግዲህ ባለቀለም ብቻ ናቸው፣ አለቃ ያልሆኑ ግን በቀለም የሚታዩ ናቸው ማለት ነው። አለቆች እዚህም ሊመደቡ ይችላሉ። ኖር ብያለሁ። የመሀልን ወራዊ አባልነት መዝግባችሁ አሁን ስማችሁ የጠራኋችሁና የኋላ የምትገቡትን በድጋሚ ከልብ ለማመሰግነው። አለቆች ቤት ውስጥ ካሉ ለሚሰሩት ስራ በማመስገን ስማቸውን መጥራት ደግሞ ሶስት ቀጣዩ ነገር ነው። ሉል ሰገድ አለቃችን፣ ሽሜ አለቃችን፣ ሌላ ማን አለቃ አለ? ሽሜና ሉሌ ብቻ ነው። ሉባባ አለቃችን አለች። ሌላ ማን አለቃ? ሶስት አለቃ ነው ያሉት። ሶስት አለቆች አሉ። ሶስቱም ከአዲስ አበባ ነው። በሚገርም ሶስቱም ከኢትዮጵያ ነው። ከቤታችን አባላት ዘይኑ ቤት ውስጥ ገብተዋል። አላችሁ አይደል? የሚሰማችሁ ከሆነ አንዳንድ ጻፉልን። እንዲሁም ፕሮግራማችን እንደተለመደው ላይክ አድርጉ፣ ሼር አድርጉ፣ ተወያዩበት። ላይክ ያደረጋችሁ ላይክ ማድረጋችሁን በኮሜንት ግለጹ። እግረ መንገዳችሁን ደግሞ ከየት የዓለማችን ክፍል ሆናችሁ እንደምታዩ ንገሩ። ዱባይ አካባቢ ያላችሁ እንዴት ነው? ዱባይ ላይ ጎርፍ እንዳለ እየሰማን ነው። የእግዚአብሔር ዝናብ ነው ወይስ ሰው ሰራሽ ማዝነቢያ ተጠቅሞ እንዳዘነቡ እስካሁን የተጣራ ነገር ባይሆንም ዱባይ ዋና ከተማዋ በከፍተኛ ጎርፍ የተጥለቀለቀች እንደሆነ ነው መረጃ እየወጣ ያለው። እዛ ያላችሁ ሴፍ እንድትሆኑ እንመኛለን። ወዳጅ ሀገር ናት ዱባይ። ለዱባይ ህዝቦችም ሰላም እንመኛለን፣ ሰላም እንመኛለን። ወደ መረጃዎቼ ልሻገር። አይደለ ከኢራቅ ሰው እያየው ነው ለየት ያለ ቦታ። ከኢራቅ ከአረብሳ ሰለሞን፣ ከኢራቅ ሄዋን ጌታቸው፣ ከሸገር ሰለሞን፣ ከጦር ኃይሎች ከጀግኖቹ ሰፈር ኤስጂጂ፣ ከደቡብ አፍሪካ ሙሉቀን፣ ከፈረንሳይ አሊ፣ ከስሪላንካ
ፓዛ ፓራ ኢትዮጵያ ከጅቡቲ አብዱሰላም አብዱሰላም ትደውል ነበር ጠፍተሃል አለቃችን አብቹ ከጎነኝ ቤት ውስጥ አለች ኖርበሉልኝ ከአዲስ አበባ ሌላኛው አለቃችን አብዱል ቤት ውስጥ አለ ኖርበሉልኝ ከአክሱም ክብሮ ከአክሱም ክብሮ ክብሮ እንዴት ነህ አክሱማችን እንዴት ነች ሰላም ከገላን ኦሮበለው ከቻይና ተስፋዬ ከሜሪላንድ ተመስገን እና ዮርዳኖስ ከለሚኩራ ሸዋለም ከቨርጂኒያ ኦፍ ኮርስ ዶክተር አብይ ተበደን ቀመሪ ዳንኤል ተመስገን ጠፍተሃል ከጅዳ ሙና ከአፋር አብዱራ አቡ አቡበከር አቡበከር ሰይድ ከአፋር አፋሬ ታሳይታ ከለገዳዲ አድሱ ዋው ከመገናኛ ይድነቃቸው ባይዘይ ከኢትዮጵያ ነው ብዙ ሰው ያያያለው ለተከታታይ ወራት ከግማሽ በላይ ከኢትዮጵያ ነው የሚታየው 60% ድረስ ኢትዮጵያ ውስጥ ነው የሚታየው ያው ኦፊሻሊ ከተሞች ውስጥ ነው ያው አዲስ አበባ ግን ባቀደም ነው ከአመት በፊት በብዛት ከአሜሪካ ነበር የሚታየው አሜሪካ አንደኛ ነበረች ከዩናይትድ ስቴትስ አሁን ሁለተኛ አንዳንዴ ሶስተኛም ተሆናለች ኢትዮጵያ ግን በስማማን እንዴት ደስ እንደምለኝ ልነግራችሁ አልችልም ከመርካቶ ጌቻለ ከፉሪ መሐመድ አያችሁ ከግሬስ ሳራ ከግሪ ከዱባይ ሀያት ሀያታችን እንዴት ነሽ ጎርፉ እንዴት ነው ሌላ የተለየ ከቡኖ ጌታሁን ዋው ተመስገን አበራ ከደቡብ አፍሪካ የተለየ ከሶማሊላንድ ሀጂ ኦሮበሎ ሶማሊላንድ ኦሮበሎ ለሶማሊላንዶች አበባ ይሰጥልና እንዴ ተደዴ ከበቅም ወዳጃችን ናቸው ሶማሊላንድ ከጆሃንስበርግ ከድር ከኬፕ ታውን ያሱ ዲያስፖራው ጎርፍ ወስዶት ነው ያ ከዱከም ዱከም ስጋ የምታይበት ነው ከራሽያ ሞሮኮ ሞስኮ ላቭ ኤንድ ፒስ ቲዩብ ከባህሬን እንድታዩም ነው በጣም ከዳላስ እያየው ነው ፋጡማ ነገው ከቅልንጦ ቅልንጦ ሲባል ሰው እስር ቤት ብቻ ነው ሰፈር ነው እኮ ሰፈር ነው እንደይላ ከስዊድን ሰላም ለኢትዮጵያ የተለየ እየፈለ ከሐረር እሸቱ ከቶሮንቶ ዘይኑ ጆሃ አወለ ዮብ አስመራ ኤርትሪያ ሄ ውሸት ዲንቄ ከአስመራ ኤርትሪያ ዲ እንደ ድሮውን አስመራ ጸዳ ያየው አሽቃብጥል ነበር ዝም ባቅም ውስጥ ያወቀም አሽ ባለም ላይ እኮ ያለ ኢንተርኔት መኖር እንደምቻል በዚህ ባህርነኛው ክፍለ ዘመን ያለ ማብራት መኖር እንደምቻል ያለ ውሃ መኖር እንደምቻል ያለ ቲክቶክ ያለ ዩቲዩብ ያለ ፌስቡክ ያለ ቴሌግራም እና መኖር እንደምቻል የምታሳዩን እኮ ድንቅ መንግስታት እኮ ያለበት ሀገር እኮ ኮኮኮኮ ወደፎን ብቻ እኮ ናቸው አሁን ህይወትን ያለ ስማርትፎን አስ ኤርትራስ ስማርትፎን የሚባል ነገር አይሰማም ለምን የለም ስማርትፎን የለም ምክንያቱም ፈንክሽን አያረግምና ባህን ሶማሌላንድ ላይ ነው አሪፍ አሪፍ ኢንተርኔት ያለ ሶማሌላንድ ሶማሌላንድ ነው እንደ ከኤርትራ አስመራ ይላል እንደ ከኤርትራ አስመራ ወዳፎም ካልሆነ በስተቀር ኢንተርኔት አይጠቀም ወዳፎም ሚኒስትሮች ምናምን ነው እንጂ ከዛ ውጪ አሜሪካን ኤምባሲ ኳታር ኤምባሲ እኔ ባለኝ መረጃ የኛ ኤምባሲ ራሱ ኢንተርኔት የለውም እኔ እስከማቀው ተከልክለዋል ለረጅም ጊዜ ጠይቀው ይጠበቁ ነው ባይዘ ኢንተርኔት ከሱ ለመግዛት እኮ አይደለም ከሳተላይት ለመግዛት ራሱ ኢዘዲን ከሐዋሳ መተሃራ ብዛየው ከአሰብ ቲ አራተው አራተው አታስደንግጡኝ እንጂ አታስደንግ ከደንበጫ አይ ከደንበጫ አንቀበልም ማለት ከጎንደር ጎንደር ከመሽን ከጎንደር ኦኬ ሲሳይ ከድሬ ከዋቸሞ ዘገየ ይበቃኛል ይበቃኛል እስቲ ወደ መረጃዎች መሻገሩ ሳይሻል አይቀርም ዛሬ አጣጣ መረጃዎችን አካፍዬ ነው ወደ ዋናው መረጃ የሚሄደው ከመከላከያ ገጽ ሁለት ከባህር ኃይል ጋር በተያያዘ ዜናዎችን አይቻለሁ ባህር ኃይል አባላት
በተለያዩ ስምርቶች እየተሳተፉ ነው ያሉት። እኔ እየተለማመዱ ይመስለኛል። በጽንፈኛው ላይ እየተወሰደ ያለው እርምጃ ባህራይሎችም ለምን ይቅርብን ብሎ የተቀላቀሉ ነው የሚመስለው። በሰሜን ሸዋ ዞን የኢትዮጵያ ባህራይ ማሪን ኮማንዶ በወሰደው እርምጃ ቡድኑ ላይ ከፍተኛ የሆነ ክሳራ እንዳደረሰ ነው የኢትዮጵያ ባህራይል ዋና አዛዥ ተወካይ ሬር አድሚራል ነሲር የገለጹት። ማሪን ኮማንዶ በተሰማራበት ግዳጅ ቀጠና ማለትም በሰሜን ሸዋ ውስጥ ባሉ ወረዳዎችና አካባቢዎች ተሰክስጎ የሚገኘው የጽንፈኛ ቡድን ለማጥፋትና ያማራን ክልል ከዘራፊ ከቀማኛ ከሌባ እቺን ሁለቱን እነ ነጨምርኩት ቡድን ነጻ ለማድረግ በሁሉም አካባቢ ዘመቻ ማድረግ የማያዳግም እርምጃ እየተወሰደ ይገኛል ብለዋል። ማሪን ኮማንዶ በመርከብ ላይ በባህር ከመሰጠው ተልእኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑን ገልጸው አባላቱ ከክልሉ የጸጥታ ኃይል ጋር በመቀናጀት ባደረጓቸው ዘመቻዎች የቀጠናውን ሰላም ከጊዜ ወደ ጊዜ ማሻሻያ እያሳየ መጥቷል። ለከባራል መሬት ላይ ለከይቀጣል አይ ቲንክ ስልጣናቸውን የፈተሹ ይመስለኛል። ከባህር ጎን ለጎን ከመርከብ ጎን ለጎን መሬት ላይም ግዳጅ ይሰጣል። እሱን ግዳጅ ቼክ ያረጉ ነው። ሬር አድሚራል እንደተናገሩት ከሆነ የባህር ኃይል ማሪን ኮማንዶ የተሰጠውን ግዳጅ የባህር ኃይል ውስጥ ማሪን ኮማንዶ ይባላል የተሰጠውን ግዳጅና ተልእኮ በብቃት እንዲወጣ የውጊያ ሰጪ ክፍልና የውጊያ አገልግሎት ክፍል የላቀ ምራ ተጫውቷል። ይሄንን ጥንካሬ ተጠብቆ ለቀጣይ ግዳጅና ተልእኮ የበለጠ መዘጋጀት የምትጠበቅበታል ብለዋል። ቀጣይ ግዳጆች አሉ። ከባህር ከምናምን ማሪን ጋር ተያይዞ ቀጣይ ግዳጆች አሉ። ለቀጣይ ግዳጅም በብቃት መዘጋጀት እንዳለበት መልእክቱ ተላልፏል። ጎን ለጎን ደግሞ መሬት ላይ ሙከራ እየተደረገ ነው ያለው። ይሄ ጥንፈኛው መሞከሪያ ነው። ይሄ አንዱ የሰማ ነው ከመከላከያ ካገኘዋቸው መረጃዎች አንዱ ይሄኛው ነው። ምናልባት ከዚሁ ከባህር ኃይል ሳንወጣ ፎቶ ከነፈቶቻቸው ስለተለጠፉ እዛላችሁ ማየት ትችላላችሁ። የባህር ኢትዮጵያ ባህር ኃይል ሴት የሰራዊት ተባላት የተመክሮ ለውጥም መድረክ ዛሬ አካሂደዋል። ምንድነው ባህር ኃይል ዜና አበዛ ለምን ይመስላችኋል? የኢትዮጵያ ባህር ኃይል የሴቶች ጉዳይ ቡድን መሪ ካፕቴን ዘውዴ ይፍጠር ለኢትዮጵያና ለኢትዮጵያውያን ሁሉ በየትኛው ያለም አደባባይ አንገታቸው ቀና አድርገው በልበ ሙሉነት መናገር እንዲችሉ የአይበገሬነትና የአሸናፊነት መንፈስ ተላብሰው ጥላትን እንዳምጣጡ በመመለሳቸውን ተናግረዋል። ከዚህ በፊት ነበረው ማለታቸው ነው። የአዲስ ኢትዮጵያ ባህር ኃይል ሴት የሰራዊት አባላትም በሚሰጣቸው የባህር ተልእኮ አኩሪ ታሪክ ለመስራት እየተጉ መሆናቸውን ገልጸዋል። ሴት ባህረኞች ከዚህ በፊት ታሪክ ሰርተዋል። አዳዲሶቹም ታሪክ እንደሚሰሩ ነው እየተነገረ ያለው። የኢትዮጵያ ባህር ኃይል የሴቶች ጉዳይ ኃላፊ ጋባዥነት የቀድሞ ባህር ኃይል አባል የነበሩ ሊዲንግ ሲማን የሺ በቀለ ለባህር ኃይል እድገት ሴቶች ከፍተኛ ተሳትፎ እንዳላቸው ገልጸዋል። ሴት ማለት ለሀገር ሰላም ሲባል ለሚከፈለው ዋጋ አትሰስትም። ሀገራችን ኢትዮጵያ ለምታደርጋቸው የሰላምና የልማት ጉዞዎች በተቻላቸው መጠን ሁሉ የበኩሏን አሻራ እያሳረፈች ትገኛለች ብለዋል። የቀድሞ የኢትዮጵያ ባህር ኃይል የሴት ባህረኞች የመርከበኝነት ሙያ ዲሲፕሊን የነበራቸውን ሀገራዊ ፍቅርና ጀግንነት በሰፊው ያስረዱ ሲሆን አሁን የተመሰረተው የኢትዮጵያ ባህር ኃይል ሴቶች ደግሞ ኢትዮጵያ የህዝቦቿን ፍላጎት ለማሟላት የነገዋን ኢትዮጵያ እድገት ለማየት በሚታደርገው ትልቅ ተስፋ ያለመታከት መስራት እንደምትጠበቅባቸው አስረድተዋል። ክብር ለሴት ባህረኞቻችን። ሌላኛው የአየር ወለድ ክፍለ ጦር በመራቤቴ የወረዳውን ጸጥታ ለማስከበር የሚችሉ ኃይሎችን አሰልጥኖ ዛሬ አስመርቋል። በኮማንዶና አየር ወለድ እዝ የአየር ወለድ ክፍለ ጦር በሰሜን ሸዋ መርሃቤቴ ወረዳ የፖሊስና የሚሊሻ አባላት ነው ዛሬ ያስመረቀው። የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል ማቴዎስ ማዴቦ ወደ ዘመዴ ይመስለኛል የአካባቢውን እና የህዝቡን ሰላም ሲያውቅ የነበረውን ጽንፈኛ ኃይል በመደምሰስ ከኦፕሬሽን ስራ ጎን ለጎን የወረዳውን ሰላም እና ጸጥታ ስራ አስተማማኝ ለማድረግ ክፍለ ጦሩ የፖሊስና የሚሊሻ አቅም የማሳደግ ስልጠና መስጠቱን አብራርተው ከዚያ አኳያ ተመራቂ የጸጥታ ኃይል
ኃይሎች ለተሰጣቸው ኃላፊነት ተገንዝበው አስፈላጊውን መስዋዕትነት በመክፈል የህዝባቸውን ሰላም በዘላቂነት መጠበቅ እንዳለባቸው አሳስበዋል። እንግዲህ መረጃ የሚነግረን ከሆነ እዛ መራቤት አካባቢ ተሰክስጎ የነበረው ኃይል በክንደብርቱ በከላካያ ተመትቶ ተደምስሷል። ግን ደግሞ ከላካያ ሁሉም እዛ መቆየት አይችልም። አዋጭም አይደለም ተገቢም አይደለም። ዘላቂ ሰላም የሚሆነው ደግሞ መከላካያ ሲወጣ እነዚህ የተፈረፈሉ የጥፋት ኃይሎች ዳግም ወደ አካባቢው ተሽለክልኮ እንዳይገቡ እዛ አካባቢ የጸጥታ ኃይል ሚሊሻና ፖሊስ አቅም ማድረግ ነበረበት። እሱን ስልጣና ጨርሰው ዛሬ አስመርቋል። መከላካያችን ይወጋል፣ ይመታል፣ ይደመስሳል፣ ይቀጣል፣ ያስራል፣ ይማርካል፣ ይወርሳል፣ ጎን ለጎን ደግሞ ያሰለጥናል፣ እንዲሁም ደግሞ የሊባስ ስራም ይሳተፋል። እነኛ ሁሉንም ስለማናቀርብ ነው፣ ዋና ዋናውን ስለምናቀርብ ነው። እንግዲህ ዶክተር አብይ አጭር ቪዲዮ አስቀምጠዋል በፌስቡክ ገጾቻቸው። ከተሞቻችንን እና አካባቢያችን ጽዱ ለማድረግ እንተባበር በማለት ነው መልእክት ያስቀመጡት። ሌላኛው ወደ መጨረሻ መረጃ ሊሄድ ወደ ለቱ መወያጀ እንዳለ መግባት ላይክ በጣም ነው ያነሰው። በሰላም እንዳይሆን ላይክ ማድረግ የግዴታ ውዴታ ነው፣ የግዴታ ውዴታ ነው። ቤተሰብ በምስራቅ ጎጃም የተሰማራው ክፍለ ጦር ውጤታማ የህግ ማስከበር ግዳጆች መወጣቱን አስታውቋል። እኔ የምለው ሰሞኑን ድል ዜና አታመጡም እንዴ? እነዛና እነንትኖች ጥንፈኞቹ ደመሰስን፣ ማረክን፣ ገደልን የለም እንዴ? ሰሞኑን አጣሁኝ ነው ዞር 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 እያልኩ ነው። ወይስ እኔ ጋር ሲመጣ ሚዩት እንዲያደርግ አድርጋችሁ ነው? የለም እንዴ? የገንዘብ ብቻ ነው የሰሞኑን መግለጫ የሚሰጡት። እየወጡ ገንዘብ፣ እየወጡ ገንዘብ፣ እየወጡ ገንዘብ ነው። ሌላ መግለጫ የለም። የክፍለ ጦር ዋና አዛዥ ኮሎኔል ሬድዋን ሬባቶ እንዳስታወቁት የክፍለ ጦሩ ሬጅመንት እና የአማራ ክልል የጸጥታ ኃይል በመጣመር ባደረጉት ስምሪት በሰዴ ወረዳ ጻፉልኝ፣ በሰዴ ወረዳ በአጋሞዋ ስም እየተማርን ነው። እንግዲህ የአማራ ክልልን በደንብ አወቅናት፣ የአማራ ክልልን በደንብ አወቅናት፣ ትንሹንም ትልቁንም ሸመደድናት ነው የሚባለው። አሁን ካርታ ላይ ካስደገፍን በቃ አለቀ። የክፍለ ጦር ሬጅመንት እንግዲህ የአማራ ክልል ጸጥታ ኃይል ጋር መጣመር ባደረጉት ስምሪት ሰዴ ወረዳ ነፃ ወጥተዋል። ምንም የለም። በአጋመዋ ምንም የለም። ሞጣ ባቢቡኝ እና በሁለታ እጀነሼ እጁነሼ እጁነሴ በሁለታ እጁነሴ ይሄ ስም ራሱ ከባድ ስም። በሁለታ እጁነሴ ተወሽቆ የነበረው ዘራፊ ቡድን ቃል በቃል ነው የሚጠቀመው የመከላከያ አጽድተዋል። ዘካይ የተወሸቀ ዘራፊ ዘራፊነት ቆሻሻ አይደለ? ቆሻሻ ስጸዳ ጣጥሮናል፣ ዘራፊ ስጸዳ ጥሮናል። አጽድተዋል። የት ለምትሉት ለመጨረሻ ጊዜ ልንገራችሁ፣ መዝግቡና ለቅሶ እንድትደርሱ። ቦታው በሰዴ ወረዳ ላይ ጸድተዋል፣ በአጋመዋ ጸድተዋል። እናንተ ጸድተዋል ብላችሁ ጻፉልኝ። በሞጣ ጸድተዋል። ሞጣው ልጁን አይደለም የሚያልኩት ነው። በሞጣ ጸድተዋል። ሞጣ ዘመዶች እንዴት ናቸው? ሞጣ ዘመዶቹ አሉ ወይስ እሱ ብቻውን ነው ከዛ ሰፈር ያበደው? ባቢቡኝ በስትምስም ከትክክል የጠራ ነው ግን ከብዶኛል። ባቢቡኝ ጸድተዋል። ሁለተ እጁነሴ ስሙ ራሱ ሲመች ሁለተ እጁነሴ ይሄ ስም ሰምቼ አላውቅም በእውነት። ሁለተ እጁነሴ ማለት ተማረከ ማለት እኮ ሁለተ እጁነሴ ማለት ሁለቱን እጁነሴ ማንሳት ነው። በኔ ትርጉምና ትንተና ሁለት እጅ ብነሳ ኖሮ እኮ አይጸዳም ነበር እኮ። ሁለት እጅ ነው ብነሳ። እዛም ያለው ጸድቷል። የነበረው ግን እየተዋጋ አይደለም፣ ተወሽቆ ተደብቆ ተሽለኩልኮ ነው። የክፍለ ጦር አራተኛ ሬጅመንት በሰዴ ወረዳ ባደረገው አሳሳ 16 ወዲያው ነው የተደመሰሱት። 27 ከበድ ያለ ጉዳት ደርሶባቸዋል። ወደ አጎሞዋ የተሰማራው 10 አባላት ያላት የክፍለ ጦሩ ቃኝ 10 ሆኖ ነው የኛ ሰራዊት ወደዚህ ያለ እንዴ የሚፈልጉት 10 አባላት ወደ አጎሞዋ የተሰማራው 10 አባላት ያላት የክፍለ ጦሩ ቃኝ 4 ጽንፈኛው ወዲያው ነው ያስወገዱት። የያዙታን መሳሪያ ወስደዋል። 10 ነው ከተሽከረከሩ አካባቢ ኦሬዲ ጸጥቶ ነበር ማለት ነው። የሚገርም ነው በጣም። የት አለ
የታለ በዘፈን ያማረው የደን የጀገረው የሽፍታ ሰበሰብ የታለ ቃኞች ሲቃኙኮ 1 3 2 ምናምን ነው ያገኙ ያሰናበቱ ያሉት የስንብ ደብዳቤ እየሰጡ ያሉት ማለት ይሄ እንግዲህ በአጋው ነው እሺ በመውጣስ ምን ተደረገ ለምትሉ በመውጣም ፍተሻ ተደረገ የጦር መሳሪያ መጠገኛ ማሽን ነገር ነበራቸው እንዲሁም ቁሳቁሶች ነበሩ ሰው የለም መውጣ ላይ በተደረገው ፍተሻ ሙሉውን መውጣስን ፈተሽ ያገኘው አንድ የጦር መሳሪያ መጠገኛ ማሽን ናት እሱም ከዲያስፖራ ይገባሽ ልትሆን ትችላለች ወይስ ከቲፒኤልኤፍ ሰጣ ሊሆን ይችላል ወይ ደግሞ ተሰርቃ ሊሆን ይችላል አይታወቅም ተዘርፎ ሊሆን ይችላል ወይ ጋሽ ደሜ ሰጥቷቸው ሊሆን ይችላል ወይ ጋሽ ዳይ ዶክተር ይበልጣል ሰጥቷቸው ሊሆን ይችላል ወይ ዘመነ ካሴ ጋስቶት ሊሆን ይችላል ከዲያስፖራ ባገኘው ግን እሷ ተወስዳለች ሌላ ብረታብረት እና ቁሳቁስ ነው ተያዘው ሞጣ የለም ተፈልጎ ታጥቷል ምሉ በቢቡኝ ሰምን ሆነ ለምትሉት በቢቡኝ ወረዳ ወሃበር የተሰማሩት 3ኛ እና 5ኛ ሬጅመንቶች በጋራው ነው እዛም አሰሳ አድርጓል የነበረውን ጽንፈኛ በማሰስ የህግ ማስከበሩን ግዳይ በውቃት ተወጥቷል እዛም አካባቢ የተገኘ ብዙ የለም በወይንውሃም ደግሞ በወይንውሃ በሃሙሲትና መሶቦ አካባቢም ጃዊሳውን የማጽራ ኃላፊነት ተሰጠው ሁለተኛ ሬጅመንት ቀጠናውን ከጠላት ነጻ በማድረግ አሰሳ አድርጓል አሁን ላይ ምንም የተገኘ ነገር የለም እዛም አካባቢ በሁለት እጅ ነሴ ወረዳ የተንቀሳቀሰው አንድ ሬጅመንት ብቻ ነው በበኩሉ በአራጺ እና አካባቢዋ ጽንፈኛ የተደበቀባቸውን ጥሻዎች ፈትሽዋል እዛ አካባቢ በማሰስም ጀግንነትን ፈጽመዋል ጸድቷል በተለይ ጥሻዎች ውስጥ ነው የተደበቀው በሁለት እጅ ነሴ ወረዳ በተለይ አራጺ የሚባል አካባቢ አራጺና አካባቢዋ ዋሻ እንትኖች አሉ ጥሻዎች አሉ አራጺ የሚገኘው በሁለት እጅ ነሴ ወረዳ ውስጥ ነው ሁለት እጅ ነሴ ወረዳ ውስጥ ነው እንግዲህ ይሄን ዝርዝር ያስረዱን ኮሎኔል ሬድዋን ናቸው እሳቸው እንዳሉት ኮሎኔል ሰራዊቱና የአማራ ጸጥታ ኃይል ባደረጉት የግ ማስከበር ስራ አርሶ አደሩ ያለ ምንም ስጋት የግብርና ስራውን ትኩረት እንዲያደርግ አስችሏል ነው ክብር ለመከላከያ ሰራዊታችን ክብር ለአማራ ጸጥታ ኃይላችን አካባቢዎችን ከጽንፈኛ ለበማጽዳት ለልማት ምቹ እንዲሆን ስላደረጉት ነገር እናመሰግናለን ወደ መጨረሻ ሁለት መረጃዎች ልምጣና ለእናንተ የውይይት መድረክ እድል መስጠት ፈልጋለሁ ላይካችሁ ከ1600 በላይ ሰው ያያየ 500 ሰው ላይክ ማድረጉ ተገቢ ነው ተብሎ አይጠበቅም እንግዲህ ህወሓት እና እንግዲህ ሰሞኑን የህወሓትና የአማራ ክልል እንከስላንታ ውስጥ የገቡ ይመስላል ወዲሱ ነው በዋናነት የምንመለሰው ከዛ ፊት ግን እነዚህ እንደ ናሁሰና አይነቶቹ ሲገቡ ለማገት ፍላጎት ነበራቸው እዚ ላይ የማገት ፍላጎቱ አይደለም የሚገርመው ማገትን በሚመለከት ሲሳይ አገና ትላንትና በጣም ድንቅ ትንታኔ ሲሰጣ ይቻለው የሰማችሁ ካላችሁ አንዳንድ ጻፉ ያልስ ካልሰማችሁ ሲሳይ አገና የትላንትናን ከእገታ ፍላጎት ጋር አይ ቲንክ አስገራሚ እይታ አይቷል አንደኛው እነናሁሰና ይሄ እና እቺ ማናት የጓደኛዋ ምስት እዚ ያገር ያለችው ስሟን ጻፉልኝ እስቲ ስሟን ጻፉልኝ በመልካቸው ተደንቃ ልቧ ሸፍቶ አግብታ ነው የሚባለው በእነሱ የተሰማራ ያጋቾች ቡድን ነው አዲስ አበባ እንዲገባ የተፈለገው ሲሳይ አገና እንደዚህ ይላል እገታው በኦፕሬሽን አይደለም ለማገት ያሰቡት ነው እኔ በእርግጠኝነት እቀበላለሁ ታጋች ራሱ ለመታገት ልክ እንደ ሴቶቹ ታስተሳላችሁ የሴቶቹ እገታ አጋሽ ታጋሽ ድራማ ያብን አባል ያጋለጠው ባይዘን ባህርዳር ነበሩ እገታና ከዛ በኋላ ወደ ሱዳን ደብቀው ወስደዋል በዚህ ያብንም እጅ ነበረበት በዚህ ባይዘን አጋሽ ታጋሽ ድራማ አብንም እጅ ነበረበት አብን ልብ ገስቶ እንጂ እኮ አብዶ ነበር ታስተውሱ እንዶ ልብ ገስቶ እንጂ አብዶ ነበር ወን ወዳጃችን ሲሳያ ገና ምንድነው የሚለው አጋች ታጋቹ ድራማ ላይ እነዚህ ሊያግቱ ሲሄዱ ሁለት ምክንያት ያላቸው ኦፕሬሽን ሰርቶ አዲስ አበባ ውስጥ አያግቱ አዲስ አበባ ውስጥ ያለውን አንድ ክፍለ ከተማ ወይ ሐላፊ የወይን ስራ አስተባባሪ ለማገር ሲመጡ ከተማዋን ገብተው ቢሮ ገብተው አግተው ይዘው አይወጡም ከከተማ ራስ ሄሊኮፕተር ከሌላቸው አግተው አይወጡም ምንም ጥያቄ የለው እኔ የሲሳይን እይታ በጣም ያደነኩት ለዛ ነው
ስሳይ ምን ነው እንደው አጋቹ እና ታጋቹ ተደራድረው በሁለት ምክንያት ተደራድራሉ አለ it makes sense ለኔ 100% ስሜት ሰጠኝ አንደኛ በገንዘብ ልደራደር ይችላል ለምሳሌ 5 ሚሊዮን ብር ሰጣለሁ ታገትልኝ ከዛ አንተ ትጠፋለህ ቢባል አንድ ሰራተኛ አው ያንድ የክፍለ ከተማ ውስጥ ያለ any position ቢኖር መሬት ላይ ማጥሰራ ከሆነ ብርቅ ነው 7000 ብር በየወሩ ከመታገኝ 7 ሚሊዮን ባንድ ከመታገኝ ተምትት ሆናለህ ስለዚህ የሆነ ቦታ ይቀጣጣሉ ፎቶ ይነሳሉ ቀዳድሞ ምናምን ቪዲዮ ይቀርጻል ምናምን ድራማ ነው ይዘውት ይሄዳሉ ከዛ እነሱ ከዛ ከወጡ በኋላ ዜናው በእናንኩሩ በኩል ለመልቀቅ አንደኛው በገንዘብ ተደራድረው ነው ሁለተኛው ሰሳይ ያነሳው ግሩማሳ በአላማም ይተባበር ይችላል በቃ እኔ መዋጋት አልችልም ግን በዚህ መልኩ ለፕሮፓጋንዳቹ ተዋናይ ልሁን ብሎ የፋኖ ደጋፊ ነኝ የሚል ጥንፈኛ እገታ ሊፈጽም ልታገትላቸው ይችላል ከዛ ውጪ ሊሆን አይችልም ኦፕሬሽን ሰርተ አዲስ አበባ መግባት ትችል ተደብቀ እንኳን መግባት ትችል ስታግት መስራ ቤት ዘበኛ አለ አጋቹ ያንተላል ይደውላል ከከተማው እንደነገርኳችሁ ሄሊኮፕተር ኖሯቸው ካላወጡት በስተቀር አይወጡም ከአዲስ አበባ ከየተኛው ክፍለ ከተማ ነው ማለት እንግዲህ ይሄን ገዝቻለሁ ነው ከገዛቸው አንድ አንድ ጻፉልኝ የስሳይን እይታ እገተማ አሰባቸው ካቀማቸውና እንችላለን ብለው ሳይሆን ተባባሪ ታጋሽ ስላላቸው ሊያስቡት ይችላል በዛ መልኩ ገብተዋል እኔ የስሳይን እይታ 100% ገዝቻለሁ እናም ወክ ያረኩ ነበር የሰማሁትና ወደ አቁሜ ወደ ኋላ አርጌ ነው በደንብ የሰማሁት ግሩም ይታል ለሲሶን ደሞ አባባ ይሰጥልኝ ለቀሰው ከስሜት ከዘር ከወረቋት ሲወጣ እንደዚህ ያያል እንደዚህ ያስባል ነው የሚባለው እንግዲህ በዛ መልኩ ለሎች የገቡዋል አንደኛው ቢሳካ ሌላኛው ባይሳካ በሚል ወደ መረጃ ለማፈንፈን ስንሞክር አንድ ሰማነው ነገር ምንድነው ማሽተት ስንሞክር አዋ ይሰጥልኝ ለሲሶ በእውነት ማሽተት ስንሞክር የሰማነው ነገር ምንድነው አዎ አጋቾች መጥተዋል አዲስ አበባ አንዳንዶቹ ቀድሞ ገብተዋል አንዳንዶቹ አራ ገብተዋል እሺ እንዴት ነበር ሲገቡ እና ተደብቆ ገቡ አይ አይደለም አጋቾቹ ገና ለማገት ሲመካከሩ የሰማን ነበር አጋቾቹ ለማገት እቅድ ሲያወጡ የሰማን ነበር አጋቾቹ ያሉበት ቦታ እኛ ነበር ወፉ ነው የሚናገረው አለ ማን ነው ወፉ ምለው ማን ነበር ሲሶ አይ ቲንክ ማን ነበር ሲሉኝ አጋቾቹ ሲንቀሳቀሱ እኛም ስንንቀሳቀስ ነበር ንስሮቹ ይባላሉ ንስሮቹ እስቲ ንስር ብላችሁ ዛው ንስሮቹ የንስር አይን ክፋቱ ከሰባት ማይል ያያል ከሰው ይለያል ንስር አንዱ ልዩ ኳሊቲው የሰው አይን የለም የፍጥረት አይን ሊያይ ከመችለው በላይ የንስር አይን የንስር ልዩ ኳሊቲው ቪዥኑ ነው ዋው ስ ያለውን አሳ ሰማይ ላይ ሆኖ ነው የሚያየው ዋውን አልፎ ነው የሚያየው የሚበላው ከሩቅ ያያል ዩ ምን ነው ትንሽ የሚቸገረው ድምጽ አለው እሱ ሲመጣ ከድምጽ ፍጥነት ላይ ፈጥኖ ካልያዘ ለዛ ነው አሳዎችን ከዋው ውስጥ ንስሮቹ እነዚህን አጋቾች እየተከታተሉ ነበር የዛ ቀን እርምጃ አርሰን ብለው ከተወገዱት ውጪ ሌሎች ለሀግቱ እየተንቀሳቀሱ እነሱ ታግተዋል የሚባል ሹክሹክታ ወጥቷል እንደምላደርሽ እየታለም አጋቾች እሺ ታግተዋል አይጣል እኮ ነው ባይ ለማገተቶ እንደመታገት ወይ አምላኬ ወይ ፈጣሪ ለመስረቅ ሄደው ሲሰረቁ እንደማለት እኮ ነው የሰው ለመስረቅ ሲሄዱ ከኪሳቸው ሌላ ሰው ሲሰርቃቸው አይነት ነገር እኮ ለመግደል የተወደደ ተገደለ ናውሰና ለማንገት እስኪሄዱ ጋር ለማንገት እናም ድራማቸውን ጨርሶ ሊያግቱስም በይ ታግታቸዋል ነው አጋቾም ድራማውም ሰሪውም ሰራተኛውም እግት አጋቹ ታገተ የሚባለው ይሄኔ ነው አሁን እነዚያ ልጆች አጋችና ታጋች በጾታ ምላይ ቆሙና ብጋቡ ስም ሲያወጡ አጋቹ ታገተ
ለባቱ ታገተ የሚል ስም ነው ለልጁ አጋቹ የሚል ስም ነው መስተያል ለባች እና አንዱ አጋች የሚል ተለጥፈው ታጋች የሚላል አጋቹ ማንደ አቤት እኔ ታጋቹስ እኔ ነኝ ሁለታችሁ ታግታችኋል ለንስሮቻችን ለኢትዮጵያ ንስሮቹ ባይዘው አርማቸው ንስር ነው ለንስሮቹ አበባ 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 በዚያ ጋጣሚ እኛ ተተኮሰና ሲፈረዳ ብቻ ነው የምናቀው ባይዘው ያቀን እንዲያቆሙ እጅ ቢሰጡ ዜናውን ላንሰማ እንችላለን ያንቀን ባይተኳኮስ ኖሮ ዜናውን ማንሰማ በየቀኑ ሰበር ዜና የሚነገር የሚገባ ነገር ብዙ ይታለፋል ለምን አልፎ አልፎ ከሺ አንድ ነገር ሲከሰት ነው እኛ ዋው ምን እነሱ በየቀኑ የሚያከሽፉት በየቀኑ የሚይዙት በየቀኑ የሚያባሩት በየቀኑ ለከም ያስገቡት ብዙ ነው እጅግ የሚገርም ጥንካሬ ጠበብ በፍጥነት ማደግ መሰልጠን አዲስ አበባችን ራቁቷልች በእነዚህ በንስሮቹ ፊት በንስሮቹ አይን የማይታይ የለም አይምሰላችሁ በእነዚህ ፕሮፓጋንዳ ተሸውዳችሁ ወደዛ ወደ ንስሮቹ አይን እስከገባችሁ መጨረሻችሁ እንደነናውሰናይ ነው የሚሆነው ይሄንን ደጋግመን ልናሳስብ እንወዳለን ወደ መጨረሻው ሐሳብ ልድ የአማራ ክልል መንግስት መግለጫ አውጥቷል ሰምታችኋል አይደለ መግለጫ አውጥቷል የትግራይ ክልል መንግስትም ትላንት መግለጫ አውጥቷል ደስ አይል እኔ ራያ አላማጣ በሚመለከት ኢትዮን ሳይደር ያነሳው ሐሳብ ላንብብላችሁ የሁለቱንም መግለጫ ስለሰማችሁ ይሄ ነው አኔ የትግራይም የአማራም ክልል መግለጫ ደሰላለኝ ከይቅርታ ጋር በአማራና የትግራይ ክልሎች የወሰን ይገባኛል ጥያቄዎች ከመነሱባቸው አካባቢዎች አንዱ በሆነው የራያ አካባቢ ባለፉት ቀናት ውጊያ መካሄዱን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቀያቸው ተፈናቅለው ቆቦ ከተማ መግባታቸውን የአካባቢው ባለስልጣናት ለቶን ሳይደር ተናገሩ ነው የሚለን ውጊያ ሳይሆን እኔ ባለኝ መረጃ የታክስ ልውውጥ ትንሽ ነው የተደረገው ለማጣራት ሙከራ አድርጌያለሁ ግን በሺዎች የሚቆጠሩ ከተማን ለቆ መሄዳቸው እሱ የታወቀ ነገር ነው ተፈናቃዮቹ በአሁኑ ሰዓት ከቆቦ ከተማ ወጣ ብለው በሚገኘው የኢንዱስትሪ መንደር በግዚያነት መጠለላቸው ታውቋል በአወዛጋቢዎቹ የራያ አካባቢዎች ውጊያ የተከሰከሰው ይላል ግጭት የምትለዋል ከአካባቢው የተፈናቀሉ ነዋሪዎች ባለፈው ቅዳሜና እሁድ በማይጨውና በመሆሪ ከተሞች ሰላማዊ ሰልፍ መደረጋቸውን ተከትሎ መሆኑን ነው የአይን እማኞች ገለጹ የሚለው ኢትዮ ኢንሳይደር ከሰላማዊ ሰልፈኞቹ ሰልፎች በኋላ በሪታህላይ እና ገረጀል በተባሉ አካባቢዎች በትግራይ ኃይሎችና በአማራ ክልል ታጣቂዎች መካከል የታክስ ልውውጥ ተደርጓል ነው የሚለው አነስተኛ የታክስ ልውውጥ ተደርጓል እሱን ነው ጦርነት የሚሉት እሱን ነው መረጃ አለ ከታክስ ልውውጡ በኋላ የትግራይ ኃይሎች ዛታ አፍላ ራያ ጨርጨር የተባሉ ወረዳዎችና የኮረም ከተማን ከሰኞ ጀምሮ በቁጥጥር ስር በማድረጋቸው የአካባቢ ነዋሪዎች ተናግረዋል እኔ ባለኝ መረጃ የታክስ ልውውጥ ተደርጎ አይደለም እነዚህ ከተሞች የገቡት አንደኛ መውጣት አለባቸው ብዬ አምናለሁ መግባታቸው ባለፈው እንደመረጃ ቀርቧል ራያ አላማጣ ከተማ አልገቡ ግን ነዛ ወረዳዎችን በተኩስ አባረው አይደለም የያዙት ተረቆላቸው ነው የለቀቀው ደግሞ አከባቢ ያለው እጣ ኃይል ነው በዛ ሁለት ቀጥር አከባቢ በአላማጣ ከተማ የነበሩ ታጣቂዎችና ሐላፊዎች ከተማይቱን ለቀው ወጥተዋል ነው የሚለው መረጃ አይን ማንሽ ነግሮናል እውነት ነው ታጣቂዎቹና ሐላፊዎቹ ከተማን ለቀው የጡት የቲፒኤልኤፍ ኃይሎች ስለመጡ አይደለም ፈርተው ነው ቀድሞ የጡት አመጀመሪያ ታጣቂዎቹና ሐላፊዎቹ እንዲወጡ ከተነገራቸው ቆይቷል ለምን እንደተዘፈዘፉ አላውቅም እኔ ራሴ የፌደራል መንግስት ግልጽ አቋም በዚህ ነገር ላይ አለ እኔ ለሁለቱም ክልሎች የመግለጫ እንከሳያንታ ብትተው ነው የሚሻል ኤሪን አካባቢ ትግራይ በኃይል ጠቅላይ ይዛለች ችግር ተፈጥሯል እድሉና ቀንስገን የአማራ ክልል ደሞ ወስዷል በምን በሰላም አይደለም በኃይል አሁንም ትግራይ ደሞ መልሳ በኃይል የምትወስድ ከሆነ ነገ የአማራ መልሶ በኃይል ይወስዳል ምንም ለሁለቱም ሊሰጥ አይገባም የመንግስትም አቅጣጫ ለሁለቱም እንዳይሰጥ ነው
ይሄን ተስማምታችኋል ፈርማችኋል ለዚህ ህግ ተገዙ ከዛ ውጪ ይሄ የመግለጫ ምናም ጋጋታ አለ ብዙም አልተመቸኝ ጦርነት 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 እንዲዋለድ ከሆነ ይዋለዳል እንበላለን እንግዲህ ምንም ጥያቄ የለው TPLF አንዳንድ ቦታዎች ከአላማጣ ከራያ ምናም ውጪ ባሉ ቦታዎች ላይ መግባት ትክክል ነው ይላል መውጣት አለበት ኃይሉ ካለ ኃይሉ መውጣት አለበት ህዝቡ ይቀመጥ ህዝቡ ጀመረም እንኳን እዛ ጋር ነው አሉ በኃይል ግን ገብቶ መጨፈር ምናምን ተገቢ አይደለም ትንኮሳ ነው TPLF ከነ መሳሪያ ምናምን ያመጣቸው እነዚህ ወጣቶች ማስወጣት አለበት ወደ ሌላ ማድቫንስ ማድረግ አለበት በርግጥ የመከላከያ ዱላ ካላማራት በስተቀር ማለት ነው ያማራ ኃይልም ከአከባይ መውጣት አለበት ወይ መሳሪያውን ማስረከብ አለበት አስተናገር መፈስ አለበት እሄ ካወር ከምናን በፊት የተሰጠ አቅጣጫ ከዛ ውጪ ያማራ ክልል አይደለም ያክል ይደትግራይም ክልል አይደለም በሐሳብ በመረጃ በክርክር ማየት ይችላልላችሁ አሁን ባለው ሁኔታ በፌደራል ቁጥጥር ስር ነው የሚሆነው አላማጣ ከማክሰኞ ጀምሮ መከላከያ ሰራዊት ገብቷል ፌደራል ፖሊስ ገብቷል ከተማው ከሁለቱም ማይሎች ውጪ ናቸው ሰው አሁን ከቀድሞዎቹ ህዝቦች እየተመለሱ ነው ያሉት የአገልግሎት ሰጪ ተቋማት ወደ ስራ ገብተዋል ዝግየው ተቋማት እየተከፈቱ ነው ያሉት ፈርተው የሩት እየተመለሱ ነው ያሉት በተለይ ከቆቦ በሽዎች የሚቆጠሩ ናቸው ወደዛ ይሄዱት ሶ እኔ የዚህ መንግስት ትክክል ነው የዛ መንግስት ትክክል ነው የሚል አላቀ ቀድማቴ ፈለፍና ተጮህቹ መግለጫን በመል ቀጥሎ ነው ያማራ ክልል ጮሆ አትጮሁ ወደ ጥራጴዛ ነው ግልጽ ነው የተደረገው ነገር የመንግስት አቅጣጫ ግልጽ ነው ለእናንተ ልስጣሁን የመንግስት አቅጣጫ ግልጽ ነው የመከላከያ ሚና ግልጽ ነው የመከላከያ ሚና ለሁለቱም ሳይወግን ያለ አከባቢ ማስተዳደር ነው የጸጥታውን ጉዳይ ማስተዳደር ነው የተፈናቀሉት ወደ ቦታቸው ይመለሱ የተፈናቀሉት ወደ ቦታቸው ይመለሱ ወደ ትግራይ አከባቢ ያሉት ናቸው መመሪያው ግልጽ ነው ታጣቂ እንኳን ቢኖር እዛ አከባቢ ይሄዱት መመለስ ይችላሉ ግን እንደ ታጣቂነት ሳይሆን እንደ ነዋሪነት ነው የሚመለሱት ዶከዚ የፕሮቶካል ተፍለ ማግኔትና ሌላ የጦርነት ምት አገሪቷ አመጣ እንድትወልድ የምትፈልጉ ኃይላት ከዚ ተሰብስቡ ከዚ ጀርባውናችሁ ነገር የሆን አግሪቬት ለማድረግ ነገሩን በማባባስ ወደ ጦርነት እንድንገባ የምትፈልጉ የአጁዛ የሆናችሁ የህግደፍ ሰዎችም ከስራችሁ ተቆጠቡ እላለሁ መከላከያ አንድም ጥይት ተተኮሰ አካል የለም የ ቲፒኤልኤፍም ስካውን እኔ ባለኝ መረጃ ትንሽ የመተኳኳስ የሞከሩት ከአካባቢው ሚሊሻ ጋር ነው መከላከያ ሲመጣ አቁመዋል እነዛም ወደዛም ትንሽ ተኩሶች አሉ ስካውን መከላከያና ፌደራል ፖሊስን የሚገፋ የምትናኮስ የለም ያ መቀጠል አለበት መከላከያን ማክበራቸውን ቀጥሉ በዛ ወደ ጦርነት ሊገባ ፈጽሞ አይገባም አያስፈልግም ከዛ ውጪ መከላከያ ላይ ማንም ኃይል ያነሳ አይገባም በዚህ በኩል በዛ በኩልም ከተነሳ ይገር ግን የህዋትና ፋኖ አንድ ላይ እንሰራለን ብለው ያሉት ግን የውሸት እንደሆነ ኦልሬዲ አዳባይ ወጥቷል በሰዓታት ውስጥ ነው የተገለበጡት ደጋፊዎቻቸው ከዛ ይልቅ አሁን ለትክክለኛ ውይይት ራሳችሁን አዘጋጁ ማለት እንችላለን እንፈልጋለን MVAB የልዚ ደጋፊ ከልብ አመሰግናለሁ ሲሳያችን ኢትዮጵያዊነት ምልክት ነው ለሷን በሳው አንተ ምልክታችን ነህ በርታለን ኢትዮጵያን ብሎ ያፈረ የለም ክብር ለውድ መከላከያችን እግዚአብሔር ያክብርልን በጣም ክብረት ይስጥልን ወደ 100 ሰው ይቀራል ላይክ 1000 ሲሚኒመም 1000 ሲሚኒመም 1000 ካልገባ እንደውም ስልክ አልቀበልም ማለት እችላለሁ ለማንኛውም መረጃዎቹን በዚህ ላቁምና ለእናንተ እድል ብሰጥ የተሻለ ነው ምንድነው የናንተ የናንተ ሐሳብ የፌደራል መንግስት ምንም አላለም እኔ ትክክለ የሆነ ነገር በል የፌደራል መንግስት የሆነ ነገር ሊልገባል መከላከያ ስነካ ብቻ ለሆነ የሆነ ነገር መባል አለበት አይደል መቀጠል አለበት መግለጫ ማይደለባቸው እናንተና ዶክተር ነገሰት ሁሉ የሆነ ነገር በሉ እንጂ
በሉ እንጂ ኮሙኒኬሽኖች ኮሙኒኬት አርጉ እንጂ የማንን ጎፈረ ያጠራችሁ ነው ግን ነገር ይዮ ከቆየው በኋላ ለማስተዋል ከምትመጡ በሉ አውሩ ኮሙኒኬት ያረል አፋቸው የተለቀመ ነው እንዴ የተለቀመ ነው ስድስት ደውሉ በዛው ስልክ ሻፕ ዘልም ማረግ ይቻላል በሲቢኢ አካውንትም መሃልን ማብረታታት ይቻላል በጎፈንድምም መጻፍንም በመግዛት ይቻላል በሚፈቀደው ሁሉ የኔ አቋም አሁን ላይ እንደዛ ነው የአማራ ክልል መግለጫ ማይቻለው ደስላለኝ ከይቅርታ ጋር የትግራይ ክልል መግለጫ ጌም ተጫወት ለማለት ሁለታችሁም እጃችሁን አውጡ እንደዛ ነው ማለት ከዛ አካባቢ ሁለቱም እጃችሁን አውጡ ማናችሁ እናንተ አማራውም የኔ ነው ትግራይም የኔ ነው አትበሉ በቃ ህዝብ በል እንዴ እንረፍበት ስቃይ በስቃያችን በዛ መከራችን በዛ በፕሮቶኮል ስምምነት የምለው ምንድነው የሁሉም ነን የመከላከያ ሰራዊት የፌደራል ያለው ሁሉ ይወጣል ኤርትራም ቢሆን ያማራም ቢሆን የትግራይም ቢሆን ይወጣል ነው ውጡ እንጂ እየወጣችሁ አብሪ ሰላም ብያለሁ እሱ እንደምን አለ ወንድሜ እንዴት አረፈልክ ነው የሚባለው እህ ፕሮሰስ ሚዴይ ነው ሚዴይ ማለት ነው ሁላችሁም እንዴት ናችሁ ላለው ፌደራል መንግስት ነገሮች ላይ ቀድሞ በመድረስ ነገሮችን አስተውሎ በመያዝና ስሩንና መሰረቱን ቀጥሎም ደግሞ የት ሊደርስ ይችላል የሚለውን በተጠናከረ ሁኔታ እየተቆጣጠረ መሆኑን ተገንዝቤያለሁ ሁሉም ሰው የተገነዘበው ብዙዎች የአፍሪካ መንግስታትም የዓለም መንግስታት የአሸባሪነትን በቀላሉ እንደዚህ በአጭር በመብጨቱ በጣም እያደነቁት ነው በዚህ ቀጥሎ እንላለን ነገር ግን አንድ ነገር እኔ መናገር መፈልገው ከቻሉ ነው ይሄ ከቻሉ ነው ህዝባችንን አፕዴት ቢደረግ ቀደም እንዳልከው እያንዳንዱ ነገር አፕዴት ቢደረግ ጥሩ ነው ትንሽ ሰልጠን ያደርገዋል ማለት ነው አፍሪካ ላይ ይሄ ይሰራል አሮን ነው ግን ኢትዮጵያ ለየት ብላ ሰልጠን ለማለትና ከዓለም ቀድማ መንግስት የመሰረተች ሀገር በራሳችን ቋንጃችንን በመመታታት ወደ ኋላ የቀረነው ትንሽ ዶክተር አብይ ደግሞ አድሚኒስትሬሽኑ ሰልጣን ቢያረጋውን ጥሩ ነው ኢንፎርሜሽን አሰጣጥ ላይ ለማለት ነው አፕዴት ለማድረግ ማህበረሰባችንን ጥሩ ነው ሌላው የሚያዙ አደጋ ሊያደርሱ አሸባሪዎች ጽንፍ የረገጠ አስተሳሰብ ጥላቻ ሚዲያ ላይ የሚነዙ ሰዎች by the way የትም ሀገር ክራይም ነው ለምሳሌ እንደምታውቀው እዚህ ሀገር ራሻ እና በዩክሬን ጦርነት የራሻ ሚዲያዎች እዚህ ነበሩ ግን የሚሰሩት ፕሮፓጋንዳ እጅግ በጣም ዴንጀረስ ስለሆነ ከዚህ ሀገር ተባረዋል ስርነቀል የሆነ እርምጃ ነው የሚወሰደው እዚህ ሀገር ቀልድ አይታወቅም ቀልድ የለም እኛ ሀገር መሳሪያም የሚያዘዋውሩ በሚዲያ ላይ ጽንፍ የረገጠ ህዝብ ለህዝብ እንዲፋጅ የሚያደርጉ የሀገራችን ኢኮኖሚ አውታር ላይ እንደ ባንክ ያለ ዘረፋ አካሄዱ የሚሉ ባንክንም የሚዘርፉ ተደራጅተው ኢትዮጵያዊነት ስሜት የሌላቸው ነገ ተምረው አገርን ይገነባሉ ስንል ራሳቸው ሌቦች የሆኑትን እርምጃ ሲወስድ መንግስት በግልጽ ለህዝባችን ማሳወቅ አለበት። መያዝ ብቻ አይደለም፣ እርምጃ ሲወሰድ ለህዝባችን መታወቅ አለበት። ይህንን ትናንትም ተናግረናል። ወደ መግለጫው ስመጣ ባይ ዘ ወይ ህወሓት ምን አቃችሁ ናችሁ
ምንም አዲስ ነገር የላችሁም። ቀለም ብትቀቡም ያው ህዋት ናችሁ። ደሞ ማትቀቡ አስተሳሰብ ለውጥ የሌላችሁ ተቸንክራችሁ የቀራችሁ ቆሞ ቀር አዲስ አስተሳሰብ የሌላችሁ ማትሰለጥኑ ሰው አስፈጅታችሁ አስፈጅተናል ብላችሁ ደንገት ማትሉ ጓደኞቻችሁ ካጠገባችሁ ቢያልቁ አለቁ ብላችሁ አምሮ ዞር ብላችሁ ማታዩ እና ስለ እናንተ ስለ ህዋት አመራሮች ምን ብለን እንደምንናገር አናቅ። ምንም እነሱ ቢፈርሙ እንኳንም የጀርመን መሪዎች አላረጓቸው። የጀርመን መሪዎች ቢሆኑ እኮ የአሜሪካንና የጀርመንን ስምምነት ይጥሳሉ። ከዛ እንደገና ወደ ኒውክሌር ጦርነት የጃፓኑን ስምምነት ያፈርሳሉ ማለት ነው። እነዚህ ህዋት ተንኩሳለች። የአማራ ህዝብ ከቦታው ሌላውን ማህበረሰብ የአማራ ህዝብ ብቻ አይደለም በስጋት ቦታውን ለቆ ሄዷል። ለምንድን ነው ያ አካባቢ የፈራው? ለምንድን ነው በስጋት የሸሸው ስንል የተደረገውን እናቃለን። ከዛ ከተደረገበት ትራማ ገና አልወጣም ህዝቡ። ይሄ ቡድን እኮ ሞኖክሴ የሚደፍር እኮ ይሄ ቡድን እኮ ወጣትን ካልደፈርኩ ብላ ወጣት እምቢ ስትል ጭኗን እኮ በጥይት የሚመታ እኮ ጭኗን ቀሚሷን ገልቦ ይሄ ህዝባችን እኮ አእምሮ ላይ የሚሳልበት የሶስት ጊዜ ወረራው ነው። የሶስት ጊዜ ግፉ እኮ ነው። ለዚህም ነው ህዝባችን እኮ የሸሸው። አመራሩ አይ ዶንት ኬር ስለ አመራሩ። ስለዚህ የአማራ የሚሆን የትግራይ ህዝብ በቦታው የሚኖረው ጦርነትን ሽሽት ወደ ሌላ ቦታ መሄዱ ተገቢ ነው። የአማራ መንግስት ደግሞ ለትንኮሳው ተተንኩሻለሁ ብሎ መግለጫ መስጠቱ ተገቢ ነው። በጣም አስፈላጊ ነው። የአማራ መንግስት መንግስትነቱ ለአማራ ህዝብ ነው። የአማራ ህዝብ ሲነካ የአማራ መንግስት መግለጫ መስጠቱ በጣም አብሶሉትሊ ራይ ነው። ባይሰጥ ኖሮ ይገርመኝ ነበር። ማን ወክሎ ነው የተቀመጠውል ነበር። ተንኩሰው አልተነኮስንም የሚሉ ህዋት የውሸት ቋሮ ነች። ከጥልቁ የመጡ ናቸው። ዊ ኖው ዛት የህዋት አመራሮች ምን ነው በየትኛውም ወገን ይሁን ኢትዮጵያውያን የተፈናቀሉ በሙሉ በኦሮሚያም ይሁን በአማራም ክልል ይሁን በትግራይም ክልል የተፈናቀሉ መከራቸውን እያዩ በዛች ታዳጊ አገር ላይ የሚኖሩ የኢትዮጵያ ዜጎች በሙሉ በቃያቸው እንዲመለሱ እንጠይቃለን። የፖለቲካ አመራር በአማራ ክልል በእነዚህ አጨቃጫቂ በሆኑ ቦታዎች ላይ የሚኖሩ በሙሉ የፖለቲካ አመራር መንግስት እንዳወጣው አስፈላጊ ነው። ታጣቂም እዛ ቦታ አስፈላጊ ነው። መከላከያችን ቦታውን ተቆጣጥሮ ህዝቡ በሰላም የትግራይ ህዝብም መጥቶ የአማራውን ቦታው መጥቶ የትግራይ ህዝብም የአማራ ህዝብም ቦታው ላይ ከመጣ በኋላ የፈለጉትን መምረጥ ይችላሉ። ወደ ፈለጉት መኖር ይችላሉ። ባይዘው ያንተ ነገር ልናገር የትግራይ ህዝብ እንደ አስተዳዳሪነት ኢቭን በመቀሌ ላይ ህዋትን አይፈልጉም። እንኳን መጥቶ አለማጣ ላይ ሊያስተዳድር እንኳን መጥቶ ወልቃይት ላይ በትግራይ ውስጥ የህዋት አስተዳደር እንዲኖርላቸው ኢቭን የትግራይ ህዝብ 100% ሹሮኜ አይፈልጉም። በጠመንጃ ተይዘው አዲግራት ላይ አይፈልጉም። ሌላም ቦታዎች ላይ አድዋ ላይ አይፈልጉም። እነ ኢሮብ አይፈልጉም። አጋሜ አውራጃ አይፈልጉም። የትም አይፈልጉትም። ስለዚህ ህዝቡን ይልቀቁ። መከላከያ ቦታው ላይ አሁንም ገብቷል። ልክ ነህ አንተ እንዳልከው አስተዳደሩን ቴምፖራሪ መከላከያ እንትን እንዲለው ህዝቡ ይመለስ። በስነ ስርዓት ቦታው ላይ ምርጫ ይደረግ። የራሳቸው አስተዳደርና በጀት ይለቀቅላቸው። ከዛ በኋላ የራሳቸው ምርጫ በራሳቸው ሰው ይተዳደሩ።
ከፈለጉ አማራ ክልል እንሆናለን የራሳቸው ጉዳይ ነው ከፈለጉ ትግራይ እንሆናለን የራሳቸው ጉዳይ ነው ለኢትዮጵያ ህዝብ ግን በቦታው ላይ ላሉ ቄጥሚያ መሰጠት ያለበት ለህዋት ፖለቲከኞች በዚህ ወገን ላሉ ፖለቲከኞች በፍጹም ፋታ መሰጠት የለበትም እኛ ጦርነት ሰልችቶናል ኢቭን ውጭ ያለ ነው ተው ሀገር ውስጥ ውጭ ያለ ነው የሰው ደም እንዲፈስ ህፃናት እንዲሞቱ እናቶች እንዲደፈሩ አባቶች መከራቸውን እንዲያዩ እኛም ራሳችን አንፈልግም እኛም ራሳችን ሰልችቶናል ይህንም ብዬ ለሌላው እድሉን ልስጥ ደስዬ በጣም አመሰግናለሁ ቴክሶዋች ብርሽ ስለ ሀሳቦች ውስጥ ሌሎቻችሁ መሳባችሁን አጋሩን አብሽና እኔ መሀል ላይ የአማራ ክልል በመመለከት ልዩነት አለን የተኛው ነው እናንተ ገት የሚመክረው ወይ ደግሞ ሌላ የተለየ ምይታ ካላችሁ እሱም ላይ መሳባችሁን በነጻነት ስጡ መስመሩ ክፍት ነው አስራቀች የቤታችን አለቃ ቴንክ ሶ ማች የመሀል ወራጅ በመሆን ለሰባተኛ ወር አዲስ አለች ክብር ለመከላከያችን ሰላም ለሀገራችን ብላለች ከልብ ነው ማመሰግነው እንድታነሱ የምፈልገው አንዱ እኔ የአማራ ክልልን የተቃወምኩበት ምክንያት አሁን አማራ ክልል አይደለም ያ ክልል ብዬ ነው ማምነው ሶ ፌደራል ነው መናገር አለበት ብዬ አምናለሁ ፌደራል ነው መልስ ያለበት ኃላፊነቱ የፌደራል ሁለቱም እኩል ታዘዋል አማራ ክልልም እንዲወጣ ከነአስተዳደሩ ከነታጣቂ ትግራይ ክልልም እንዳይገባ ከነአስተዳደሩ ከነታጣቂ የትግራይ ኃይሎች ፍላጎት ታጣቂውን መስተዳደሩን ይዘን እንግባ ነው የአማራ ኃይሎች ፍላጎት ታጣቂውን አማራውን ይዘን እንቀጥል ነው የፌደራል መንግስት ኦፕሽን ሁለታችሁ ሙጡ ነው ሶ ሁለታችሁን ማያጋባችሁም በሚል ነው አይ አብሽ ደግሞ ማን ይሰጣል ምላሽ እነሱ መስታቸው ለህዝባቸው ነው ነው ምለውና እሱ ላይ ምታጠራክሩ ማጠራቀር ትችላላችሁ የተለየ ምይታ ካላችሁ ያ ይታ ክፍት ነው በዚህ አጋጣሚ ችግሩ እንዳይፈጠር ነው ዋናው ፍላጎት ችግሩ እንዳይፈጠር ደግሞ ብዙ ሐሳብ ማዋጣት አለብን ወደ ስልኩ ተመልሻለሁ ኦቦ ሁሴን ሐሰን ከሶማሊያ ክልል የውልግ ደዋያችን ሰላም ብያለሁ ኔትወርክ ያስቸገራቸው ነው አይ ቲንክ ሰሞኑን ወጣ ብለዋል ማለት ነው ማታም ትንሽ ያስቸግሯቸው ነበር ሄሎ ጤና ይስጥልን ሄሎ ጋሽ ሁሴን ጋሽ ሁሴን እየቻሉ አይደለም እሱ ሌሎቻችሁ ሞክሩ አሎ አይደለ እኔ እኔ ያለሁ አይደለ ከኔ እንዳይሆን እስቲ አብረሽ ቀጣለ ደውል ዋትስአፕ ያስቸገራችሁ ነው እንዴ አብረሽ ቀጣ ስለደወለ ዋትስአፕ ኦኬ እስቲ ሄሎ ጤና ይስጥልን ሰላም ሰላም ወዳጅ እንዴት ነህ ሰላም ነው አባ መስከረም ሐሳብን እስቲ እንስማ መስመሩ ክፍት ነው ኦኬ እኔ ያው ሁልጊዜም ቢሆን እንደዚህ በተለይ ከህዋት ጋር በተያያዘ ህዋት የማይገባው እድል የተሰጠው ነው እና አንድ አባባል አለ ጋሞች ይመስለኛል ወተት የሰጡት ውሻ ቅቤ ሳልቀባ አልሄድም ይላል ይባላል እና ህዋት መሰጠት የሌለበት እድል የተሰጠው ድርጅት ነው የሚታረም የሚማር ድርጅት ሆኖ ይሄ እድል ተሰጥቶት ቢሆን ኖሮ ጥሩ ነው ህዋት ግን በባህሪው የሚማር የሚታረም ድርጅት አይደለም እና የተሰጠው እድል ትክክል አይደለም አሁንም ያንን እድል አቢዩዝ እያደረገ ነው የሚል እምነት አለኝ እየተሰማ ነው ደሱ እና እኔ እንደዚህ አወዛጋቢ በሆኑ ቦታዎች እነዚህ አማራ ክልል ላይ ብቻ አይደለም እስከማውቀው ድረስ በፊት ምንድን ነው አሁን የከተሞች ልማት ስትራቴጂ ምናምን ላይ
ከተሞች ያደጉ ሲመጡ ወደ ፌደራል እንደሚገቡ የተቀመጠ ጉዳይ ነበር። ከዚህ አንፃር ሐዋሳ መቀሌና ባህር ዳር ቀድመው ወደ ፌደራል ክልልነት ይቀየራሉ የሚል አቅጣጫም ተቀምጦ በተለይ ባህር ዳር የግርግሩ ከመጀመሩ በፊት ወደ ፌደራል ከተማነት ልትቀየርና የባህር ዳር የክልሉ ዋና ከተማ ወደ እንጅባራ ወይም ደግሞ ሞጣ ሊዛወር እንቅስቃሴ ተጀምሮ እንደነበረ አስታውሳለሁ። ከዚህ አንፃር አሁንም እነዚህ ግጭት የሚነሳባቸው አካባቢዎች ከአማራና ከትግራይ ጋር የተያያዙት ብቻ ሳይሆን ሌሎችም በኦሮሚያና በሶማሌ በአፋርና በሶማሌ በሌሎችም ጋር ደቡብና ኦሮሚያ ጋር ምናምን የተለያዩ ጉዳዮችን በተመለከተ እኔ ፌደራል ቢያስተዳድራቸው ጥሩ ነው የሚል እምነት ነው ያለኝ። በአጠቃላይ የውዝግብ እንትኑን ለመቀነስ የውዝግብ ችግሩን ለመቀነስ ብሎም ለማጥፋት በፌደራል የሚተዳደሩበት ሁኔታ ቢኖር ጥሩ ነው የሚል ነገር ነው ያለኝ እና አሁንም ከተነሳው ጉዳይ ማንዛር ዚራያ ላይ እኔ ሁለቱም ክልሎች ወጥተው አንተም እንዳነሳው ፌደራል መንግስቱ ቀጥታ ውሳኔ ቢሰጥበትና እንትን ቢል ይቋጫል ባጭሩ ብዬ አስባለሁ። ጉዳዩን ለክልሎቹ ከተው ነው ያው ባለፈው ጊዜ እንደተፈጠረው ወደ አልተገባ ንትርክ ብሎም ደግሞ ቀስ ብሎ ወደ ኃይል አማራጭ የመግባቱ ጉዳይ የማይቀር ነው የሚል ነገር አለኝና ፌደራል መንግስቱ መውሰድ አለበት የሚል ኃላፊነት ጸጥ እንዲሉ ማድረግ አለበት የሚል ሐሳብ አለኝ። ሌላ ሐሳብ ለመስጠት ግን ሌሎች ጉዳዮች ላይ ያው ስለ ባህር ኃይል ስታነሳ ነበር። ስለ ባህር ኃይል ስታነሳ ምንድነው ትዝ የሚለኝ ባህር ኃይል ከዚህ በፊት ሰምቼ ያለውና ባህር ኃይል ካለም ባህር ኃይል አለብዬ መናገራለሁ ብለህ የነበርከውን ነገር አስታውሳለሁና ጥሩ ነው የሰጠህን መረጃ በጣም ደስ ይላል። ባህር ኃይልም በዚህ ጉዳይ ላይ ማሪን ኮማንዶ እየተሳተፈ መሆኑና ጸጥታውን እያስከበረ ያለ መሆኑ ደስ የሚል ጉዳይ ነው። ሌላው ግን ላነሳ የምፈልገው ከዚህ በፊትም አንስቼልህ ነበረ ዶን ኪሆቴ የሚባል መጽሐፍ እና እኔ እንትን ስላል አንተ በደንብ በቃ ጉዳዩን በደንብ ስላቅ ስለምትችል ሁኔታዎችን የምታይበትና የምታቀርብበት መንገድም በጣም ስለሚመቸኝ እኔ ያንን መጽሐፍ ዩቲዩብ ላይ ያገኘሁት ሰሞኑን እና ሳዳመጠው ነበር። ሊንኩን ላክልኝ እስቲ እንደው ጊዜ ካለ። ምን አልከኝ? ሊንኩን ላክልኝ ዩቲዩብን ስትጨርስ። ኦኬ፣ ዩቲዩብ ላይ ዝም ብለህ ዶንኪ ፎቴ ብትለው የአማርኛ ልብ ታገኘዋለህ እና ሶስት ክፍል ነው ያለው። ወደ 8 ሰዓት ነው የሚፈጀው እና አትሊስት አንዱን ክፍል ብታዳምጠው ደስ ይለኛል። እና ያው እንግዲህ የዶንኪ ቦቴ መነሻውም የጦር ለባሾች ጦረኞችን ታሪክ በማንበብ ነው። ባነበበው ታሪክ በመመሰጡ ምክንያት በዚህ ዓለም ላይ ፍትህን አነግሳለሁ ብሎ የተነሳ እና ከእውነታ ውጭ የሆነ በራሱ ዓለም የፈጠራቸው ጠላቶች ጋር አክቹዋሊ ጠላቶች ናቸው የሚላቸው ጠላቶች አይደሉም፣ በራሱ ዓለም የፈጠራቸው ናቸው እና ከእነሱ ጋር ፍልሚያ እየገጠመ የሚሸነፍ ሲሸነፍ ደግሞ ለራሱ ሽንፈቱን እየካደ አንዳንዴም ለመሸነፉ ሌላ ምክንያት እየሰጠ ራሱና ጋሻ ጃግሬውን የሚያሳምን ነው። ጋሻ ጃግሬው ሳንቾ ፓዛ ይባላል። ዶንኪ ሆስቴ መሳሳቱን ይገነዘብና ትክክል እኮ አይደለም እነዚህ እኮ እንደዚህ አይደሉም ብሎ ያነሳል። ግን ደግሞ መልሶ ዶንኪ ሆቴ የሚሰጠውን ምክንያት ይቀበላል። ዋናው ታማኝ ተከታይ እንዲሆን ያደረገው ጉዳይ ምንድን ነው? በሳንቾ ፓዛን አንድ ደሴት አሸንፌ በአስተዳዳሪነት እሾምሃለሁ ብሎ ቃል ገብቶለት እና ያንን ቃል አምኖ ነው ተከታዩ የሆነው እና እንደ አጠቃላይ አሁን የሚደረጉት ውጊያዎችን ወይም ደግሞ
አመጻዎችንም ስመረከት ከዚህ ታሪክ ጋር እንትን ስላለብኝ ነውና ታነቦ ለስላቅም ይመቻል በደንብ። እኔ አሁን በአጠቃላይ እነዚህን ጀብደኞቹን ከዚህ በኋላ ዶንኪዎት ነው የምጠራቸው ብዬ ነው የማስበው። ተከታዮቻቸው ደግሞ ሳንቾ ፓዛዎች ናቸው። ሌላ በውጭ ሀገር ያሉ አንዳንድ ደንቆሮ ዲያስፖራዎች እኔ የሰማው ነው ሰው ስራቸውን ሁሉ እየተዉ ይሄ ገንዘብ የማሰባሰብ ተግባር ውስጥ መግባታቸው እየተሰማ ነው። ይህ እንግዲህ የሚያሳየው ይሄ ስራ አዋጪ መሆኑን ነው። ገንዘብ የማሰባሰብ ስራ አዋጪ መሆኑን ነው። ማሪዮ ፑዞ ምን ይላል? የግለሰቦች ብልጽግና የሚገኘው አንድም ሀገር ስትለማ አንድም ሀገር ስትጠፋ ነው ይላል። እና ይሄ ደንቆሮ ዲያስፖራ ከሀገር ልማት ተጠቃሚ አይሆንም። የሚኖረው ሌላ ቦታ ስለሆነ ከሀገር ልማታዊ ዲያስፖራ ወይም ደግሞ ቀናው ዲያስፖራ ከሀገር ልማት ተጠቃሚ ይሆናል። ይሄ ደንቆሮው ግን ከሀገር ልማት ተጠቃሚ አይሆንም። ስለዚህ ከሀገር መፍረስ ነው የሚያተርፈው ማለት ነው። ያሁን በአጠቃላይ ግን ስናየው አሁን የመጣ ጉዳይ አይደለም። ከዚህ በፊትም በተለይ ህጋዊ ያልሆነው የጥገኝነት ጥያቄውን ለማፋጠን ሲል ሲቃወም የኖረበት አግባብ አለ። ያው መቃወም መብት ነው። መንግስት በስራ ላይ እስካለ ድረስ የሚሳሳታቸው ስህተቶች ይኖራሉ። በስራ ላይ ያለ ለመንግስት ለወቀሳም ለትችትም የተጋለጠ ነው። በትክክል ያሉትን ችግሮች ነቅሶ የሚቃወምበት ሁኔታ ሲኖር ይሄ ገንቢ ስለሚሆን ትክክል ነው፣ ምንም ችግር የለም። ግን ከዚህ አልፎ ግን አሁን የምናየው የሀገርና የሀገርን ብሔራዊ ክብርና ኩራት የሚነኩ የዜጎች ህልውና ላይ ጉዳት ሊያመጣ የሚችል ጉዳይ ላይ እየተሳተፉ ነው ያለ። ይሄ ደግሞ ተገቢ አይሆንም። ይህ እንግዲህ ሀገርና ህዝብን መጉዳት። ሰሞኑን በአንድ አውሮፓ ሀገር ላይ እየተደረገ በነበረው ገንዘብ ማሰባሰቢያ ላይ እርዳታ ማሰባሰቢያ ላይ የተፈጠረው ሁኔታ አንዱ ይህንን የሚያሳይ ጉዳይ ነው። የብድርና እርዳታ የመሳሰሉት ጉዳዮች ላይ እንዳይገኝ መቃወም በቀጥታ መንግስትን የሚጎዳ ጉዳይ አይደለም። የመንግስት አካላት ምንም የሚጎልባቸው ነገር የለም። ፕሮቶኮላቸው እንደተጠበቀ፣ ጥቅማጥቅማቸው እንደተጠበቀ ነው የሚኖሩት። እነሱ ላይ የሚያመጣው ምንም ተጽዕኖ የለም። ይህ ውጭ ሀገር ያለው ደንቆሮ ዲያስፖራ ምለ የራሱን ቤተሰብ ይደጉማል። ለሌላው ለጭቁን ለድሃ የኢትዮጵያ ህዝብ የሚውለው እርዳታ ግን እንዳይደርሰው የድሆች ጉሮሮ ላይ የሚቆም ስራ ነው እየሰራና በጣም የሚያሳዝን ጉዳይ ነው። ይሄ ጉዳይ በደንብ መታየት አለበት። እስከዚህ አንጻር እንግዲህ ሰሞኑን ሲደረጉ የነበሩትን ነገሮች ትክክል እንዳልሆኑ በደንብ ማስገንዘብ ያስፈልጋል የሚለውን ነገር ሀሳብ ለመስጠት ነው። አመሰግናለሁ። ደሱ ጭግጅግ አመሰግናለሁ ስለሰጠን ግሩም ሀሳብ። ታንክ ዩ። የእርዳታውም ነገር ትንሽነታቸውን ያሳዩበት ነው። አገር የሚያገለግሉትን በዛ ልክ መሳደብ ማዋረድ ባህላቸው ነው። እንግዲህ እነዚህ የደናቁርት ለንደን ላይ ያሉ የዲያስፖራ አባላት ምን ማድረግ አይቻልም። እንግዲህ እንደነው መርከብ ከነዚህ ቆሻሻ ሳሰው ካላቸው ጋር ነው የምንጠራው። አንድ ላይ ወደፊት እየጠራ ይሄዳል። ክሩባችን ሰው ኖር ብያለሁ። ሄሎ ክሩብ። ሄሎ ጤና ይስጥልን። ወይ ደስ እንደና እግዚአብሔር ይመስገን። ማሎች እንዴት ናችሁልኝ? አለን። ሁለት ሀሳብ ለመናገር ነው ዛሬ የደወልኩት። የመጀመሪያው አንተም አብሩሽም ባነሳችሁት ሀሳብ ላይ የግሌን ምልከታ ለመናገር ነው። በመጀመሪያ ደረጃ የትግራይ ክልልና የአማራ ክልል ክልሎች ውስጥ ራሳቸውን የራሳቸውን ችግር በራሳቸው የመፍታት አቅም ቢኖራቸው ኑሮ
ዛሬ የገባንበት ወጥን ቁጥስተ ምን ገባለን የሚለም ነው ተለኝ በመጀመሪያ ደረጃ ሶ አንደኛው የግድ ፌደራል መንግስቱ ኢንተርቬንሽን የሚያስፈልግበት ምክንያት ሁለቱም ለሀገሪቱ ሰላማዊ ሁኔታ ለማህበረሰቡ ለሚኖረው ማህበረሰቡ ጥቅምና ኢንተረስት የቆሙ አካሎች ናቸው ብዬ እኔ አላምነው ስለዚህ የግድ ፌደራል ገቨርንመንት ኢንተርቬን አድርጎ በተወሰነ መንገድ ያንን ነገር ኮንትሮል ማድረግ ማብረድ ግዴታው ነው ብዬ አምናለሁ እውነቱን ለመናገር በትክክለኛው አሰራር ቢሆን የስቴት ገቨርንመንት ወይም ደግሞ የክልል ገቨርንመንት እንትኖች አስተዳደሮች ወይም ስቴቱ ወይም ላይክዚያውን ኦሃዮ ስቴት ሚሽጋን እንደሚባለው ስቴቱ ሙሉ ለሙሉ የራሱን ክልል የማስተዳደር ኮንትሮል የማድረግ ሰላም የማስጠበቅ ምናምን ኃላፊነት አለበት ቢዮንድ ከራሱ አቅም በላይ ሲሆንበት ነው ከፌደራል ገቨርንመንት እርዳታ የሚጠይቀው ግን አሁን እንደዛ አይነት ስትራክቸር አላቸው ወይ ውስጥስ ያሉ ሰዎች ያንን ስርዓት መስራት የሚችል አቅም ያላቸው ሰዎች ናቸው ወይ ስቴብል ናቸው ወይ ያንን ነገር በተገቢውና ፌር በሆነ ወይ መስራት ይችላል ወይ የሚል እሱ እኔ እምነትም የለኝም ሊሆንም ይችላል ብዬ አላምንም ባይዘው ሶ የግድ ነው ማንዳቶሪ ነው አሁን አገሪቱ ስቴብል ሆና ሁሉም በትክክለኛው መንገድ መሄድ እስኪጀምር ድረስ የፌደራል ገቨርንመንቱ ኢንተርቬንሽን በዚህ ጉዳይ ብቻ ሳይሆን በማንኛውም ጉዳይ ላይ kind of necessary ነው even ከክልሎች ያንን ኮንሴንት መጠበቅ ይችላል የሚል እምነት የለኝም አንደኛው ይሄ ነው ሁለተኛው ያው የሰሜኑ አካባቢ ያለው ትግል አሁን ከታጋዩ ይልቅ አታጋዩ የበዛበት ይመስለኛል ምክንያቱም እናየው ከሆነ ብዙ ሰዎች በዚህ ነገር ተጠቃሚ ናቸው ስፔሻሊ ገንዘብ በመሰብሰብ አጣታ በማንድነ በሚል የሆነች የራሳቸው ጥቅም ማሳደድ ምናምን ላይ በጥጥ ተንከራው እየሰሩ ነው ለዚህ ነው በየክልል በየስቴቶቹ በየከተሞቹ የገንዘብ ማሰባሰቢያ ገለመሌ ምናምን እየተባለ የሚሰባሰበው ህዝብ ብዛት እና የሚዘጋጀው ዝግጅት ብዛት በእርግጠኝነት ለመናገር እዛ ሀገር ካሉት ታጋዮችና ወይ ኢትዮጵያ ላይ ካሉት የፋኖ አይ ፎርጋት ቱ ሴይ ፋኖ አሬላቸውም ብያለሁ የባንዳው ታጋዮች ብዛት በጣም እንጂ በሶስት አራት እጥፍ ይበልጥሉ ይመስለኛል ምክንያቱም መሰረት የያዘ ነገር የላቸውም መሰረት የያዘ ነገር ቢሆን እኮ ቀላል ነበረ but the fact is በእርግጠኝነት ነው የምነግርህ አታጋዩ ከታጋዩ በብዙ ጥፍ ይበልጣል ይሄ በራሱ የሚያሳየው ምንድን ነው የኢኮኖሚ ትግል እንደሆነ የህልውና ያሉት ትግል የኢኮኖሚ ትግል እንደሆነ የቤኔፊት ትግል እንደሆነ ሰዎች ስራቸውን ለቀው ወደዚህ ነገር ገብተው ሲኖሩ ኦብቪየስሊ ስራዋን ለቃ ገንዘብ መሰብሰብ የጀመረች ጊዜ እውነት አሁን እሷ ምንም ጥቅም ሳታገኝ ለአማራ ህልውና ብላ ወይም ደግሞ ለህልውና ትግል ብሎ ለተነሰበት የባንዳ ትግል ኮንሰርንድ ሆና ነው ዘር ኤኒባዲ ሁ ባይ ዲስ እንደዛ ለማለት እኔ እደፍር ነበር መቼ ማኒፌስቶ ኖሩት የተገለጠ ፕላን ኖሩት በቃ ይሄ ነገር ለአማራ ህዝብ ይጠቅማል አንገቴንም ቢሆን ለዚህ ነገር ሰጣለሁ የሚባልለት ማኒፌስቶ ቀርቦላቸው ቢሆን ጥሩ እንዴ 30 ሆነ 3000 ሰራዊት ገደል ይለና እንዴት እግዚአብሔር ይላል የእግዚአብሔር አይደል ባንድ በኩል ብቻ ነው እንደሚሰራው እግዚአብሔር ለመከላከያ የእንጀራ አባት ለሱ አባት ነው ስለዚህ ስቴት በወረደ አስተሳሰብና አመለካከት ውስጥ ያሉት ሰዎችን ምንም ማለት የተጨበጠ ማኒፌስቶ የሌላቸው ሰዎች ስራትቶ የሚደግፍ ሰው ከመጣ አም ዴፊኒትሊ ሹር የሆነ የኢንተረስት ጉዳይ ወይም ደግሞ የፋይናንሻል ጥቅም ጉዳይ አንዳውትፉሊ ያለበት ብዬ ነው የማምነው እና የራሳቸው ቤኔፊት ስለሚያገኙ ነው እና የአሁኑ የፋኖ ትግል ሶሪ አሁን ኦልዌይስ ፋኖ ያለው ዴን ኦፍ ፋኖ የአሁኑ የባንዳ ትግል ኦፊሻሊ የነጻነት የህልውና የማንነት ሳይሆን የገንዘብ ትግል ነው ቀደም እንዳልከው ትናንት ወይ ዛሬ ስትል ሰማው መሰለኝ
መግለጫዎቻቸው ውስጥ ኤቭሪ ታይም ተረጥቶ የሚሰመርበት ጉዳይ ምንድነው? ገንዘብ። አከለ ይዘምስም እዚህ ጋር ሄዱት ምንድነው ፈንድሬዚንግ ይካሄድ ኢቭን አላማቸውን ያቆያሉ ለፈንድሬዚንግ። ፋኖ አበበ ሲል የነበረውን ተሰማ ይቺ ፈንድት ሬዚንግ ትለቅ ብለን እንጂ ያኛው ሰውዬማ እናቀምሰዋለን ሲል ነበር። ስለዚህ አላማውን ራሱ ለፌንድሬዚንግ የሚያዘገኝ ኢምፖርታንት የሆነው ሚሽን ራሱ ለፌንድሬዚንግ የሚያዘገኝ የከሰረ ትውልድ ነው፣ በጣም የከሰረ ትውልድ ነው። በዚህ መሀል ግን ህዝቡ ናወዘ። የሚያሳዝነው እዛ መሬት ላይ ሆኖ የሚታገለው እታገላለሁ እያለ ያለው ጥሻ ያለው ባንዳም በገንዘቡ ተጠቃሚ ይሆን አልመሰለኝም። የነ ሹሉቃ መጫወቻ ነው የሆነው። የነ ማን ነው የዚህ ያለው? የነ መሳይ፣ የነ ሀብታሙ፣ የዲያስፖራው፣ በዚህ ዲያስፖራ ባንዳዎች መጫወቻ ነው የሆነው። ኦብቪየስሊ አሁን ከኔ በፊት የተናገረው ሰው እንደተናገረው ባንዳ ዲያስፖራዎች ወደ ሀገር ቤት መግባት አይችሉም። ሶ ዴ ሃቭ ቱ ኦፕሽን አይዘር አልቲሜትሊ ገንዘብ በደንብ አድርገው ከዚህ ነገር ለመስራት አለባቸው፣ አለበለዚያም አት ዋሬቨር ኮስት ይሄ ገቨርንመንት ወድቆ እነሱ ሀገር ቤት መግባት አለባቸው። ስለዚህ ዶን ማረር፣ ሌላው ሰው ሞተ፣ አገር ነደደ፣ አገር ጠፋ፣ የእነሱ የመጨረሻ ግባቸው የሚታገሉለት የታገልልሃለሁ የሚሉት ህዝብ ሰላማዊ ነገር ወይም ደግሞ ውጤት ማግኘት ወይም ሰክሰስፉል መሆኑ ካለበት ወይም አለበት ብሎ ከሚያስቡት ውጥንቅጡስ መውጣት ሳይሆን የእነሱ ኢትዮጵያ መግባትና ኢትዮጵያ ለመግባት ካልገቡ ደግሞ እዚህ ሀገር የመኖራቸው ጉዳይ ነው። በተደጋጋሚ ሰዎች ሲናገሩ ሰምቻለሁ። እንደዚህ አይነት ላይፍ የለመዱ ሰዎች በሰው ገንዘብ መኖር፣ እነኚህ ሰዎች ባይዘው ሊትራሊ በሰው ገንዘብ ነው የሚኖሩት፣ በሰው ላብ ነው የሚኖሩት። በሰው ላብ መኖር የለመደ ሰው ሰርተህ ኑር ብትለው አይችልም። ሀብታሙ አያሌው አሁን እና ዌራውስ ገብተህ የሆነ ነገር ተሸከም ብትለው ወይም ካርቶን እጠፍ ብትለው አያጥፍም። ቢኮዝ አሁን ባለው ጭንቅላቱ ከካርቶን ማጠፍ የበለጠ እውቀት ስለሌለው። መሳይ መኮንን ለሴምቲ ምክንያቱም ለምደዋል። አይ ኢዚ መኒ ኦኒ ጋረዱ ፎልስ ኢንፎርሜሽን ሮንግ ኢንፎርሜሽን ፎር 30 ሚኒትስ አር አን አወር ወጥተህ ትናገራለህ። ተከታይ ይኖርሃል፣ ያበደ አቅሉን የሳተ። ስለዚህ እነኚህ ሰዎች ባሉበት ሁኔታ ለምን አንተ ስራ ትሰራለና፣ ትግሉ የገንዘብ የኢኮኖሚ የጥቅም እንደሆነ በተደጋጋሚ አስረግጠው ነግረውናል። እዚህ ያሉት ሰዎች አስረግጠው ነግረውናል። ገንዘብ ሰብስቦ የሆነ ሰዓት ላይ ሲበቃቸው ወጥቻለሁ ከትግሉ ለከላ ያስረክብ ያለው እኔ በልቻለሁ ከኔ ብላ አይነት የሚመስል ነገር ነው የምናየው። ፋይናንሻል ስትራክተራቸው አንድ ነገር እኔ በጣም ይገርመኛል። ኢትዮጵያዊ ያለበት ከባድ በሽታ ቢዝነስ ሲሰራ ፋይናንሻል ስትራክቸር የለውም፣ ቢዝነስ ስትራክቸር የለውም፣ ሩልስ ኤንድ ሬጉሌሽን የለውም። ቢዝነስ ስንሰራ እኔም አይ ዋዝ ኢንቮልቭ ኢን ዘ ሴም ሲቹዌሽን። የሆነ ቢዝነስ ከፍተ በቃ እንጀምር እንጀምር ተብሎ ይጀምራል። አየር ሲክስ ማንዝ ሌተር ወደ ስራው ስንገባ ወይ አንዱ ስራውን አይሰራውም ወይ ገንዘቡ በቃ ብጥብጥ ይላል። ምክንያቱም ክሊር የሆነ ፓዝ የለንም፣ ትራንስፓረንት አይደለንም። የነኚህ ሰዎች ትግል በትግል ደረጃ በሀሳብ ደረጃ ትራንስፓረንት አይደሉ፣ በኦርጋናይዜሽን ደረጃ ትራንስፓረንት አይደሉ፣ ፋይናንሻሊ ትራንስፓረንት አይደሉ። ሁሉ ነገራቸው ጫካና ደን የሆነ ለራሳቸው እንኳን መንገዱን የማያውቁ ሰዎች ሌላ ህዝብ ነጻ አወጣለሁ ብለው ይኸው እየተደናበሩዋል። እስፔሻሊ እኔ ሁላችንም ኢትዮጵያን ቢዝነስም ውስጥ እንግባ ፖለቲካ ውስጥም እንግባ ኤኒ ነገር ውስጥ እንግባ ፋይናንሻል ነገር ክሊር ካልሆነ አት ዘ ኤንድ ኦፍ ዘ ደይ ያባላሃል። ሁል ጊዜም ኢትዮጵያ ውስጥ የተለመደ እና በኢትዮጵያውያን ማህበረሰብ ውስጥ ከባድ በሽታ የሆነ ብዙ ቢዝነሶች እንዳያድጉ አሜሪካን ሰው ኢንቨስት አድርጎ እንዳይለወጥ ተባብረን እንዳናድግ ካደረጉ ነገሮች መካከል ምንድን ነው? ፋይናንሻሊ ክሊር የሆነ ፓዝ ያለው ስትራክቸር የሆነ በደንብ ግልጽ የሆነ ለሁሉም ሰው ክሊር የሆነ ፕላን ይዘን አንገባ። በሞቅታ ነው የምንገባው ቢዝነስ ውስጥ። የሚገርማችሁ ደ ሴም ወይ አሁን ያለው ባንዳ በሞቅታ ነው ትግል ውስጥ የገባው። ለዚህ ነው ወዴት ምን እንደሚጨብጥ ግራ አይገባም፣ ምን እንደሚያደርግ ግራ አይገባም። አዋቂ የሚመስሉት አዋቂዎቻቸው የመጀመሪያ አካባቢ ላይ አዋቂ ይመስሉ ነበረ።
በጣም በሚያሳዝን ሁኔታ ግን የለጣቀማት ወቀት አለቀች። አሁን የሚያወሩት ወሬ ሁሉ ፍሬከር ሲኪዩር ነው። የያዟት ወቀት ለሶስት ወር እና ለአራት ወር ምትበቃ ነበረች። በሏት ሷራ አለቀች። በጣም አዋቂ የሚመስሉ ሰዎቻቸው ዛሬ ሲናገሩ ስትሰሙ ያሳፍራሉ። እኔ ፈራቸው የነበረው እነኚህ ሰዎች ማ በቃ እንደዚህ ከሄዱ ብዙ ነገር ይቀይራሉ ያልኳቸው ሰዎች ዳውን ቱ ዘ ግራውንድ ወርደዋል። የሚናገሩት ነገር ስጥጥ የሚል ማለት ነው። እና ይሄ በጨለማ ጃስ ተብሎ የተገባበት ትግል ድሮም ይሄ ነው መጨረሻው። ህዝብ ይሞታል፣ ህዝብ ይጎዳል፣ መኖር የማይችልበት ደረጃ ላይ ደርሳል፣ ሰላም ያጣል። በጣም በሚያሳፍር ሁኔታ ይህን ተናገር የልጨርስ ደሱ የአማራ ህዝብ በወያኔ ጊዜ ከተሰቃየው በወያኔ ጊዜ ተፈራው ሰው ይልቅ አሁን የተፈራው ይበልጣል። አሁን የተሰቃየው ይበልጣል። መናገር የማይችል ገንዘቧን እየሰጠች መናገር አትችልም። ያቺ ሴት 5 ዓመት ገንዘብ የሰጠችው ሰውዬ አንድ ቀን ሀሳቡን ብቃወሙ የቤተሰቦችን የሆነ ነገር ያደርጋል ብላ መናገር አልቻለችም። ይሄ ታጋይ ነው ወይስ አጋጅ ነው? እኔ ገንዘብ ሰጥቼ ያደለኩት ውሻ አይደል የሚነፍሰኝ ከሆነ ለምንድን ነው የምቀልበው? እኔ አብልቼ እኔ አሳድጌ ያሳደግኩት ውሻ አደንዶፍ ዘደይ እኔ ነው የሚያሳድደኝ ከሆነ ምኑ ነው ለውጡ? አንዳንድ ጊዜ ለውጥ የማይመስል እንኳን ለውጥ ቢሆን እኮ ትንሽ በዛ ተስፋ ታደርጋለህ። በአንድ ወቅት አንድ ራሻ ውስጥ የታሰረ ውሻ ነበረ እና ሰንሰለቱ አጭር ነው፣ ምግብ ደግሞ ራቅ አድርገው ነው ያስቀመጡለት። እና ከረጅም ጊዜ በኋላ ሌላ አንድ ራሻ የመጡ ሲጠይቀው ያው እንደ ታሪክ ስለሆነ ነው ለውጥ አለ አለው። እንዴ ምን ለውጥ አለ ሲል ሰንሰለቱም ሩቅ ነው፣ አሜን ሰንሰለቱም አጭር ነው፣ ምግቡም ሩቅ ነው፣ ግን አሁን አትሊስት እንድጮህ ተፈቅዶልኛል አላል። እነኚህ እኮ የመጮህ እንኳን መብት ተከልክሏል። ስለዚህ እኔ አማራ ሆኖ ይህንን እብድ ከንቱ የሆነ መሄጃውና መድረሻውን የማያውቅ ቀውስ የሚከተል ህዝብ እኔ እግዚአብሔር ፈውስ ያምጣለት ነው፣ እግዚአብሔር የድረስለት ነው የምለው። በተረፈ መሀል ሚዲያ ቴሌግራም ግሩፕን ዛሬ ተቀላቀሉ፣ ያው ፒን ይደረጋል። ሀሳባችሁን ሼር አድርጉን፣ ተወያዩ፣ ከኛ ጋኑ ያላችሁን ጥያቄ አቅርቡ። ድንቅ የሆነ መድረክ ነው፣ ብዙ ነገር ሼር እናደርግበታለን። ማህበራዊ ጉዳዮች ይነሳሉ፣ ሃይማኖት ጉዳዮች ይነሳሉ፣ የኢኮኖሚ ጉዳይ ይነሳል፣ ፖለቲካል ኦፒኒየን ይነሳል። ሀገራችንን የማወቅ ፕሮግራም አለን፣ ወይም ሀገሩን የመጣበትን ላይፍ ኤክስፒሪየንስ ሼር ይደረጋል። ቤዚክሊ ያ ማለት 10, 15, 20, 30 ጓደኛሞች አንድ ላይ ቁጭ ብሎ የተመቻቸውን ሀሳብ አንስተው የሚወያዩበት መድረክ ማለት ነው። ይህን እድል እኛ አሜሪካን ሀገር በተለይ ውጭ ሀገር የምንኖር ሰዎች አግኝተነው አናውቅም። ወን ኢዝ ዘ ላስት ታይም ስታርባክስ ቁጭ ብላችሁ ከሶስት ጓደኛ ከአራት ጓደኛ ጋር ያወራችሁበት ጊዜ? ቢኮዝ እድሉ ስለሌለ እኔ ኦፍ ሲሆን ያኛው ሰው እየስራ ነው ኦር ሰምቲንግ ኢዶን ሜክ ሴንስ ያን ነገር የማግኘት እድል። ቴሌግራም ግሩፕ ግን ዩ ፊል ዳ ወይ ልክ አብረዋችሁ አጠገባችሁ ያሉ አሁን እዛ ውስጥ ያሉትን ሰዎች እንደ ጓደኞቹ የማውቃቸው ያክል ነው የሚሰማኝ። ስለዚህ እባካችሁ ይሄ እድል አምጣችሁ ኑ ነው። እኔ ትልቁን የህይወቴን ጋፕ ወይም የህይወቴን ክፍተት እየሞላውበት ነው። ይኸው ፖለቲካል ኦፒኒየን ማግኘቱ ሶሻል ኦፒኒየን እዛ ጋር መካፈሉ ምናምን ብቻ ሳይሆን ትልቁ ነገር የጎደለንን የህይወት ክፍተት ወይ ሰዎችን አግኝተን ከሰዎች ጋር ዲስከስ የማድረግን አሜሪካ ወይም ውጭ ሀገር ስንኖር የጠፋውን ሶሻል ኮሚኒኬሽን እንደ ልብ የምናገኝበት መድረክ ነው። ዶንት ቴክ ኢት የሆነ የፖለቲካል ኦፒኒየን ግሩፕ የሆነ ነገር ተሰባስበን የምንጨባጨብበት አይደለም። አይደለም እዛ ጋር ቁጭ ብለን ስናወራ የእኛ ወገኖች በአንድ አይነት ቋንቋ፣ በአንድ አይነት ካልቸር፣ በአንድ አይነት ማንነት ውስጥ የምንሰባሰብ ባህልና እሳቢውን የምንረዳዳ የምንዋደድ ሰዎች የምናወራበት ነው። ስህተት የለም፣ ነቀፋ የለም። እዛ ጋር ሁሉ ነገር የምትወደው ንግግር ሊሆን ይችላል። ነው ከሚስቴ ጋርም ስናገር አንድ ቀን ጆ የሚያደርግ ነገር ልትናገረኝ ትችላለች፣ እንኳን ከሌላ 15, 20, 30 ሰው ጋር። ቤዚክሊ ትልቁ ነገር ከሰዎች ጋር ሀሳባችሁን እንደ ልብ የምትገልጹበት የእናንተ የሆነ መድረክ ነውና እባካችሁ ኑ ተጠቀሙ። ይህም ማለት ፈልጋለሁ። ደሱ ያመሰግናል። እንግዲህ ከዚህ በላይ በደንብ መግለጽ የሚቻል አይመስለኝም። ከልቤ ነው ማመሰግነ። እሺ ደሱ እስቲ ፒን አድርጉ ቻናላችንን። እኔ ፒን ሳረግ ስለማይከፍት ነው። ፖስት ታደርጉ ፒን አረጋለሁ። ማስታወቂያው ሳይሆን ብቻ ቻናሉን ብቻ እንዳይሸፈን ፒን አድርጉና አሁን ወደ 776 ቤተሰብ ነው ያለ።
እሱ ላይ ጆይን አርጉ። እንግዲህ ከዚህ በላይ ማስተዋቂያ መሳ ከባን ነው ነው ቆንጆ አርጎ ነው የሰጠን ማብራራው ብዙ ተጠቀማላችሁ ማለት ብዙ ጊዜ እንደዚህ ቻናል ጆይን ለማድረግ ፕራይቬት ቁጥራችን ይታያል ነው አይታይም አንዱ እሱ ተፈቶ ሁለተኛ ደግሞ ኖቲፊኬሽኑ ሊለስ ለሚገባ ይረብሽናል ዶንት ሚውት ላይ ማድረግ ይቻላል ወይይት ስኖር ብቻ ሰው ኢንቫይት ያረጋችሁ ብቻ ነው መሳተፍ የምትችሉት እሱ ይሁን አንቺ አለቃችን ቴንክ ሶ ማች ስለ ሱፐር ቻት ድጋፍ እኛ ግን አባቶቻችንና ለሀገር ባለውለታዎቻችን እናከብራለን ኢትዮጵያችን በዚህ ትገለጻለች ነው ከልብ ከልብ አመሰግናለሁ ስለ ሐሳቡ ስለ ድጋፉ ላይክ ጥሩ እየደ ነው ተመልካችና ላይክ አድራጊ ኩል እንደሆነ ወደ 200 ሰው ይቀርናል 200 የማህል ቤተሰብ ላይክ ማድረግ ይሄንንም ግባችን እንድናሳካ ይሁን ጤና ይስጥልን ዳኛችን እየተቆራረጠ ነው ዛሬ ከአዲስ አበባ አስችግር ነው ማለት ነው ኦ ከኢትዮጵያ ዛሬ ትንሽ ችግር ሳይኖር አይቀርም ዋትስአፕ ያስቸግራቸው ነው ጋሸሰንም ዳኛችንም አልቻለም ሄሎ ጤና ይስጥልን ጋሽ ጥቤ አሜን ወንድም ማለት ደስ እንደና እግዚአብሔር ይመስገን እንዴት ነህ ያለ ሰላም ነው ወይ አለን አለን ምን እኮ ያንተ ስልክ መገኘት የራቀብን አይደለም ማቀባረክብን መደውል ነበርም እንደውም ጠፍተሃል እያልኩ ነው እኮ ሀሳብ መስጠት ትተሃል አዲሱን ከተማ ከገባ በኋላማ ተቀይረሃል አይ አንደኛ ኖቲፊኬሽን አይደርሰኝም ነበረ እኔ ምን እንደሆነ አላውቅም የማታው ዝግጅት በጣም በጣም ኮሜዲ ነው በጣም ደስ ይላል ያው በማግስቱ ነው የምሰማው ግን ቀን ላይ ሲሪየስ የሆኑ ጉዳዮችን ነው የምታነሳው ለምን እንደሆነ አልገባኝም ቀን መረጃ ነው በብዛት ማታ ደግሞ መረጃ ሁለቱም ሲሪየስ ካደረኩም ምንድነው ሐሳብህ አንተ ሲሪየስ እንደሆነ የምትፈልገው ወይስ አይ አንዳንዴ ያለው ወጥክልና ላይቭ ላይ ብናገኝ እንደዚህ ስትጫወቱ የቤቱ ድምቀቶች ለማን ተግቦሽ አብርሽ ኪሩቤል በቀኑ ፕሮግራም እነሱም ሲሪየስ ናቸው አይቀልዱ ማታ ሲሆን ነው የሚቀልዱ እየቀያየርከው አድርገው እሺ አንድ ቀን የማታውን ወደ ቀን ብዙ ጊዜ የማታው በጣም የሚስብ ነው ግን በዛን ሰዓት እኔ ኦሬዲ አለመን ያየው ነው ሁለተኛው ዓለም ላይ ገብቻ ካን አንዳንድ ጊዜ በዚህ ሰዓት ትንሽ ረፍት ሰዓት ሲኖርኝ እንትናርጋለሁ እኔ አሁን ዋና የደወልኩበት ትላንትና ካረባ ሀገር ደውላ ነው ምንድነው አይን ያቀረብከው ነገር እጅግ በጣም ነው ያሳዘነኝ አረባ ሀገር የምትኖሩ እህቶቻችን በስንቱ ነው የምትበደሉት በስንቱ ነው የምትገፉት ፍቅረኛ ይዛችሁ ፍቅረኞቻችሁ በቃ መጫወቻ ነው የሚያደርጓችሁ እኔ ታሪካችሁን በአብዛኛው ስሰብ እዚህ ጋር ደግሞ ይሄ ወንበዴ ሽፍታ ምንም ከምን ነፃ እንዳያወጣችሁ ያ ገንዘባችሁን እንደምታወጡለት እኔ በጣም ግራ እየገባኝ ነው አንደኛ ሰርታችሁ ቤተሰቦቻችሁን ብትለውጡ በምትሄዱበት ጊዜ ታርፉበታላችሁ የሆነ ነገር ሰርታችሁ መኖር ትችላላችሁ ይሄ መንግስት እንዲጥልላችሁ ነው እንትኑ ዋይ አረተው እንደዚህ አይነት እንትን በጭራሽ የሚሆን ነገር አይደለም አንደኛ ሲጀመር ትግሉ ገና ሲጀመርና እንጣጥ ሲሉ ፕሮፌሰሮቹ ኢንጂነሮቹ ዶክተሮቹ እንጣጥ ሲሉ እጭ የውርጋት ፖለቲካ ነው ብለን አልፈነው ነበር ምክንያቱም ጩኸት ብቻ መስማት የለም በዛኛው ሳይድ ተው ይሞታሉ እኮ ሰው ይሞትበታል ሰው ሳይሞት ለምንድን ነው እንትን የማናረገው ስንል ና በአራት ሰዓት ውስጥ ታያለ ጠብቅ ስንባል ይኸው ጊዜውን ሁሉ
እንትና አደረግነው እና በተቻለ መጠን በተቻለ አቅም እህቶቼ እኔ አሁንም ዛሬም ብትመለሱ ጊዜው አረፈደባችሁ። ምክንያቱም ኦሬዲ እነሱ ያላቸውን ነገር አሟጣው ቤታቸውን ሰርተው ሁሉን ነገር አስተካክለው ኦሬዲ ላይፋቸውን እየኖሩ ነው። እነኚህ መሪዎቻችን የምትሏቸው ነፃ ከምን እንደሚያወጧችሁ ነው እኔ ግራ የሚገባኝ። ነፃ ሲወጣ አላየንም እያለች እንደዛ ስትንገበገብ ሳያል አሳዘነችን። የእኛን የወንድሞችን ምክር ብትሰሚ ኖሮ አትሊስት ገንዘብሽን ሴፍ ታረጊ ነበር። አሁን እነሱ ስልጣን ቢይዙ ደሱ እነሱ ስልጣን ቢይዙ እች ልጅ አሁን ምን ታገኛለች? ምን ንግግር እንኳን በደንብ ማትችል ነች። ምን የፖለቲካ እንትን እንዲሰጧት ነው? ምን እንዲያደርጉላት ናቲንግ። ስለዚህ በተቻለሽ መጠን አንቺን ብቻ ልመክርሽ አይደለም፣ ሁላችሁም እስፔሻሊ አረብ ሀገር ውስጥ ያላችሁ እነኚህ በዚህ ሀገር ያሉት እርግጠኛ ነኝ መንግስት ሲወድቅ የሆነ ፍርስራሽ እናገኛለን ነው እንትናቸው እንጂ ሌላ ምንም ነገር የለም። ያውቁታል እነሱም። እንኳን እነሱ እዚህ ውጭ ሀገር ኖራቸው አይደለም አገር ውስጥ ሆነው የሚታገሉት ገና በህልማቸው እንኳን ስንቴ እንደሚጣሉ እያየን ነው አይደለም። ስለዚህ ለእኔ ይደርሰኛለሁ ይሄን ነገር ብለሽ አስበሽ ብለህ አስበህ መስመርህን ያዝ፣ በመስመር እቁ። ከዛ ውጪ ለእኛ የሚታየው ነገር እንዴት ነው ለእናንተ የማይታያቸው? አንድ ጊዜ መሸወዳል። አሁን እኮ እንደገና የመጨረሻውን እንጥፍጣፊ አምጡ በቃ ከዚህ በኋላ ወይ እጃችንን ልንሰጥ ነው እንግዲህ መቋቋሚያ የሚሆነንን ስጡን ነው እንጂ እንታገልላችሁ እንኳን አይደለም። እናንተ የምትሉትን የምትመኙትን ትግል ሊታገሉላችሁ እንዳልሆነ እንዴት ነው? አንዳንድ ጊዜ ነቄ በሉ እንጂ። እኔ አሁን ደሱ ያልሆነ ነገር ቢለኝ ያልሆነ ነገር እንዳረግ ቢያስገድደኝ አላረግም። ምክንያቱም ቆም ብዬ ማየት አለብኝ። ደሱ ስላለ ብቻ ማድረግ የለብኝ። ነገ ጠዋት የሚቆጨኝንም ነገር ማድረግ የለብኝ። በእርግጥ እኔ አሁን ከሁሉም ነገር በዚህ እንትን ላይ ምን ይቆጫል ብለህ ብትለኝ ለሀብታሙ አያሌው ተበደለ እንዲህ ሆነ ተብሎ ፈንድሬይዚንግ ሲሰበሰብ የሰጠሁት ገንዘብ በጣም ይቆጨኛል። በቃ በጣም በጣም በህይወቴ ተሸወድኩ ምልበት አንዱ እዛ ጋ ነው። ሁለተኛው ደረጃ ሀብተወልድ ጋ የተሸወድ ነው። ሽወዳ ቀላል ነገር አለ። ስለዚህ አትሊስት አንድ ጊዜ ነው አንድ ሰው ሊያታልላችሁ የሚችለው። እነዚህ ሰዎች እኮ በአበበ በኩል መጡ፣ በከበደ በኩል ሄዱ፣ አሁን ደግሞ በሴቷ መጡ። ሴቷ ማፊያ መጣች። ገና ይቀጥላል። ማቆሚያም የለም እኮ እያንዳንዱ ማፊያ እየመጣ እንዲህ ልናደርግ ነው ባላችሁ ቁጥር እየሄዳችሁ የምትሰጡት ነገር አይጠቅማችሁም። ምክንያቱም ነገ መንግስት እንኳን ቀይረው መንግስት ቢይዙ ገብታችሁ አገራችሁ ላይ አንዳንድ ነገር የምታደርጉበት ቅሪት ቀራችሁ ማለት ነው። አሁን ያች ልጅ እውነቴን ነው የምልህ ሙጥጥ አድርጋ እንደሰጠች እርግጠኛ ነኝ። እዚህም አሉ ሰጥተናል፣ እኛ አድርገናል፣ እንዲህ ብለናል፣ እንረዳለን ሲሉኝ የነበሩ የቅርብ ሰዎች አሉ። ረዳችሁ? ትግሉን አልረዳችሁም፣ ግለሰቦቹን ነው የረዳችሁ። የግለሰቦቹን ኪስ ነው ያዳበራችሁ። እነሱ ዛሬ በእርቅ ገብተው ቪላቸው ውስጥ እንትን ሲሉ በገንዘባችሁ የሚከራይ ቤት አከራይተው ፈልሰስ ብለው ሲኖሩ አንተ ገና ከክህን ታካል፣ አንቺ ገና ፎርፎርሽን ታክያል። ስለዚህ በተቻላችሁ መጠን ገንዘባችሁን ቆጥቡ፣ አግዙላቸው፣ ጩሁ፣ ምትጮሁትን ነገር ጩሁ፣ ግን ገንዘብ አትስጡ። ገንዘብ በጣም በጣም ለራሳችሁ የደም ስር ነው። ማንም ሰው
ለፍቶ ነው ገንዘብ ማግኘት ያለበት። እናንተ ለፍታችሁ ለሌላ ዝም ብሎ ለተኛ ሰው ገንዘብ መስጠት እንዴት ያቆጫል መሰላችሁ? ስለዚህ እንዳይቆጫችሁ ይሄንን ነገር ለማድረግ ሞክሩ። በተረፈ እንግዲህ እኔ ብዙም ነገር ምለው የለኝም፣ ግን ያቺን እህታችንን ከዚህ ቀደም ለሷ ለመንገር አንተ ጋር ከዛን ጊዜ ጀምሮ ነበረ ስገባ የነበረው ከጣሊያን ሀገር እንዲህ አለችኝ እንዲህ እንዲህ ብላ የምትላት አንዲት ሴት እኔ የማውቃት ልጅ ነች ያቺ ሴት። ስለዚህ እማትረባ ስለሆነች ታያት። በአቤ ላይም ነግሬ ያለው አንቺ አሁን መስመርሽ ላይ ገብተሻል፣ ጤናሽን አስመልሰሻል፣ በጤና ነው እየኖርሽ ያለሽው። ያንን እኛ በጣም እናበረታታሻለን ያ እንዲሆን። በተረፈ እነዚህን ዝም ብለው እየመጡ የሚጎተጉትሽ አሁን ከዚህ በኋላ ብትሄጂ እንደገና እዛ ሌላ ውሻ ላይ ያረጉሽ። አሁን አክብረን ተቀብለንሻል። ሰዎች አንድ ጊዜ ይሳሳታሉ፣ ግዴለም እኔንም ተናግረሽኛል በዛን ወቅት ዘውዱ ሾው ላይ አቤንም ተናግረዋለች ሌሎቻችንም። ግን ስትመለስ እኔ ደስ ነው መጀመሪያ እንደው እሷ አልመሰለችኝም። ምክንያቱም በጣም በአክራሪነት ዘላ ከኔ በኋላ ነው እንደውም የምትገባው። አንድ ነገር ተናግሬ ሰወጣ ገብታ ጨፍጭፋኝ ትወጣለች። በእርግጥ አሰድበኝም አትሳደብም፣ ጨዋ ልጅ ነች። ግን ያ ነው አሁን ልክ እንደ አንቺ ሁሉም እየተማሩ ትምህርት እያገኙ ቢመለሱ ደስታውን አንችለው። እንወድሻለን፣ እናቅፍሻለን፣ እናከብርሻለን፣ በርችልም። በተረፈ ውድ ኢትዮጵያውያን እና ውድ ኤርትራውያን እዚህ ውስጥ ያላችሁ ሁላችሁንም ውድድድድድድድ ነው ማድረጋችሁ እጅግ በጣም አመሰግናለሁ ለሰጠኝ እድል። አንዳንዴ ስጠፋብህ እንደውልልኝ። ምንድን ነው እሱ? እኛ የጥንት ጠዋቱ እኮ ነን። ስማ፣ የጥንት ጠዋቱ ባለ ድመት ምልክቱ እና አንዳንድ ጊዜ ሲያስፈልግ ደውልልን። እሺ ጋሽ፣ አለን ከጎንደ አይ ነው። እሺ፣ የትም እስከ መጨረሻው እንደምናሆን ጥያቄም ጥርጥርም ስለሌለኝ ነው። ሰው ልቡ ነው አለው እኮ አላማው። ቴንክ ዩ ሶ ማች። ከመጀመሪያ ቀን ጀምሮ አብሮ ነው ያለን ወዳኛችን ንጋሽ ጥቤ እኮ ይታወቃል። ሀሳብ ባይሰጥም ቢዚ ሆኖ ነው እንጂ በሌላ ነገር አንተማመም። ጤና ስጥልን ቢኒሻ። አንተ የመንግስት ደግፍ አታፍርም? አንተ የመንግስት ነው ብለህ ትደግፋለህ? አንተ ምን አግኝተህ ነው? አንተ የመንግስት በቃ ቅጥረኛ ሆነ አገሩ በሙሉ ያፈራረሰ ከተማ ያፈራረሰ ያፈናቀለ አንተ መንግስት ነው ብለህ ስትደግፍ ነው ትንሽ ቅር አይልህም? አሁን ፋኖ በቅርቡ ታክሎ ሲገባ የት እንደምትገባ ያለ የት አሁን ባህር ዳር ተቆጣጠረ ነዋል። ጎጃም በአጠቃላይ በኛ ወቅት ያለችው፣ ጎንደር በል በኛ ነው ያለችው። እኔ ድሮ ራሱ ታላቅ የደገፍኩት እንዴት እንደሚቆጨኝ ቋንጅ አካውንቴ ልንገራቸው ለፋኖ ተጋፉ ፋኖ ሆኛለሁ። አንዴ የአካውንቴ ቆይቼ ነገራቸዋለሁ። ታስገባላችሁ አንጂ አትናንተ ጋር ጠብ የሚል ነገር የለም። ኳራሽን ተነስተው ፋኖ ደግፈው አናታችን ላይ ይፋላሉ፣ ቤቱ ይገዛሉ፣ መኪና ይገዛሉ። እኛ ስራ እንደ ቀረ ነው እንደሱ ንግድ አጥር እንዴት ያዘው ጉራጌ ደግሞ ከንግድ ጋር ታውቃለህ፣ ከገንዘብ ጋር ያለ ቆሪኝ በአምስት ዓመት ፋኖ ደግፍ አንተ እንግላንድ ላይ አራት አምስት ቤት አልገዛ መንግስት ይደግፍ ተቸገረ እንደዚህ ተሸውጃ አውቃለሁ። አንተ መሪ ወዳጁ ራሱ አለማጣ ለማስለቀቅ ከፈለጋቸው ገንዘቡ አምጡ ይላል። አይ ቢኒያም ተበላ፣ ቢኒያም ተበላ። አንተ ብሎ መንግስት ደጋፊ፣ አንተም ብሎ አገር ወዳጅ፣ አናት ላይ ቤት ቤት ሲገዙ እነ ደረጀ፣ አንተ ደረጀ ወላንድ ላይ ቤት ገዛሉ። ሰማህ ወይ? አንተ ምን ትጠብቃለህ ከዚህ መንግስት? ምን ትደግፋለህ? ላይክ አድርጉ፣ ላይክ አድርጉ ትላለህ። እተሳቸው ቤት አትገዛም። ደሱ ቸውን ተባበር፣ ቸው ቸው። አንተ ጋር የመጣው አንዳንድ አዲስ አበባ አንድ ቤት ሰራ ነበረ እንደ አሜሪካን አዲስ አበባ አምሳ ሀያ ትሰራለህ። አንድ ያ አንድ ጉራጌ ማለት ነው ነገሩት። በአሁን በአሜሪካ እኮ ባለፈው የፋኖ ምናምን በሁለት ቀን መቶ ምናምን ሲሰበሰቡ
አንድ ሚሊዮን ሰበሰቡ ናም ሲሉ ጉራጆ አንድ ሚሊዮን ብር ጥሩ ነው ሲል ምን አንድ ሚሊዮን ብር ታለው አንድ ሚሊዮን ዶላር ሲለው አለው ደቀም በቆሙ ይፈታል አስካማ ተነሳ አንተ ትቀሳል ብሩ ያለው አስመጪ አላኪ ራሱ እንደነሱ ያገኛል አይደሱ ተበላንስ አንተ ጠዋት ማታ እዚህ ጋር ወጥተስ ኮስቴ ላይክ አልኩ ሼር አልኩ 106 1600 ናችሁ 400 ብቻ አይለፋም ትላለ አንተ እንዴትሱ ሞራል የነካው አውጭ ይው አሁን አድማጮች ተዋቸው ምንም አያመጩም እኔ አንተ እንስማማና ወደ ፋኒ ወንጓ ፋኒ ደሞ ይገኛል ሲትገባ ነው አሉ የሚያቋቁሙ የሞ ከመንግስት ደጋፊው ነው ወደ ፋኒ ከገባ ዩቲዩብ ይከፈትልሃል እራሳቸው 100,000 ሰብስክራይብ አደርጎ ብሩ ሰጥቷል አያ ባክተው ዶክተር አውጪ አዱምብሎ ዱምብሎ ለናቱ ልጅማ አይቆንም አሉ ምን ታስባለህ ቺስታ ያለ መንግስት ስም ብቻ አትርፎ እረት ነው ቃል እንደ ሸቀል አርገለን ታለ ምንሽ ብቻ ነው ምን ይሸጣው ምንም እኮ ምን ከሰው ነገር የለም እኔ ሸጣለው ቤቱ ብሩ ገንዘቡ መኪናውን እንደደዋለ እንደ እንስሳ ማለት ነው በቃ የእንስሳ ትበላለች ተጣለ እዲሽሽም በቃ አንተ ከሚያም ታደጋለ አሁን ደረጃ ነው ለምን ነው እሺ ያማ እንደዚህ ሳሳይቆ ዞን ያላለ ይሁን በቃ እንደዛ ሪላክስ እንደ ኖራለ አይ ምን ይጥራው እኔ አቢ ሲሙ አትጥራብኝ ከዚህ በኋላ ደውለክ ብቻ አገኙ እንደዚህ በል ከኋላ ተነስተው የማንም ከችም የመጣ ፋኖ ከኋላ ተነስተው አላት ላይ አምስት ዲስፔች ይሰራሉ አንተ እየደግበል አደሱ አጋሽ በጸቀማን በል ድራሽ ደሱን አኩን ሚዝ በቃኒ አሴት ምጣ አፍልክ በቃ ተቃየረ ያለው ከዚህ በኋላ ቢኒ ፋኖ በለኝ ቢኒ ፋኖ በለኝ የመጨረሻ በናት አንድ አስር እስኪ ቢኒ ፋኖ በለኝ ይበለኝ አታስከፋኝ ተው አንድ ግዴ ደስ በእናትህ መረጃ የሸጥክበት ሌላ ብቻ ነው የምትሸጠው አይደል እሱ የሸጥክበት እኔ ምንም ሸጥ ነገር የለም ሌላ ብቻ ነው ዘመድ ይቃል ወይ ንግድ አንድ ይመጣው ከዘሙን አብ ያደረ ወይ ታዳ አዲ ፋኖ ፋኖ አባታ ያዘ ጎንደር ያዘ ብዬ ብሩ ከመጣ ምን አገባኝ አሁን ደስ ይበለኝ አልኩ እኮ ቢ ፋኖ በለኝ በእናትህ ደስ ቤትስ ቤትስ ለማና አልበለው በና ምትልት አንድ አንድ አትበለው ምትልት ለክለት ነው ቤት ገዛ ግን አትገባትም ቤት ገዛ ለንደን ተግዛ ከገሳይከ ከዚህ በኋላ ሲደውል በፋኑ ነው ምንገናኘው ማታ መቼ ደውላለሁ ደውል ደውል ገደለኝ ልጅ ከሳር ጎመጥ አይ ግድነስ አይ ምንም አያስፈልግም አለ ቀላል መንገድ ለነገረው ባይዘው እ በቃ ሁሉን ታገኛለህ ምናን ብቻ አይ ቢኒ ያ ወነተ ነው ለጉራጌ ሆኖ እስከንደሳ እኛም ብሎ ደጋፊ እብልጽግና ደጋ እስፈሊ ግን ትክክለኛ ነገር ተናገረው እኮ ባይ በጣም ዋስቶ ተልቃቀነ ያስቀመጣ መሬት ላይ የሆነ ያለው እሱ ነው መሬት ላይ የሆነ ያለው እሱ ነው ያ አሁን እኮ ከስቴት ስቴት እየዞሩ ስልክ የምትጠለፈው እኮ ምንም ቢዝነስ የላቸውም ግን ቢዝነስ ክላስ ኑሮ ነው የሚኖሩት ኑሯቸው በጣም ይገርም ነው ችግሩም እንዳይቆም አንዱ ትልቁ እሱ እኮ ነው እያፈራረሱ አንድ ሲሆኑ ወይ ለድርድር ይቀርባል ወይ ደግሞ ይሸነፋል ወይ ደግሞ ያሸንፋል እንዲያሸንፍም አይፈልጉም
ረዘም ያለ ጊዜ እንዲቆይ ነው የፈለጉት። የአማራን ህዝብ ደም እየመጠጡ እነዛ ይቆያሉ፣ እዚህ ደግሞ ዶላር ይመጣሉ። እና ቢኒን ፋኖ ቢኒ ልበለው ወይስ አልበለው በሚለው ድምፅ እየሰጣቸው አይደለም። በለው የምትሱ ከዚህ በኋላ ፋኖ ብለጥራ እንዱልኛለ ፋኖ እየልጥራ አልጥራ የምለውን ከእናንተ ነው የሚሰማው። ወደ መጨረሻ እየሄድኩ ነው። ጤና ስጥልን ዳኛችን። ዛሬ ስልክ በጣም እያስቸገረ ነው። ከሀገር ቤት አንድ ድም አልሰማን። ኦኬ፣ ቀየርክ እንደ አሁን ክሊር ሆነ ደግሞ? ክሊር ነው። አዎ፣ አይ ትንሽ ቦታ ቀየርኩኝና ነው እንደ ቱማነ ወንድሜ እንዴት ነህ? እግዚአብሔር ይመስገን። ቤተሰብ ሁላችሁ ባርኮትዬ፣ ትንታግ፣ የደስደስ ሽሜ፣ ወደላው ቢኒዬ፣ ቤተሰብ ሁላችሁ እንዴት ናችሁ ብዬ የእናታችሁ የማ እውነቴን ነው ከልቤ ነው የምላችሁ። እኔ ከምለው በላይ ነው ተንግብግባ ስራ የምትላችሁ። ያውም ደግሞ አናታችሁን፣ ጭንቅላታችሁን፣ ሰውነታችሁን ሁሉ ዳሳ ጋሽ ጥቤ መውደድ እየም ጭምር የምወዳችሁ የኔ አበባዎች፣ የኔ ፍሬዎች፣ ሁሌ የማፍቃችሁ፣ ሁሌ የምሳሳላችሁ፣ ሁሌ ለእኔ ልጆች የሆናችሁ ገና ልጅም እያላችሁ ልጆቼ ናችሁ፣ ስትጎረምሱም ልጆቼ ናችሁ፣ ስታረጁም ልጆቼ ናችሁ፣ በምንም መንገድ ልጆቼ ናችሁ። ወዳችኋለሁ። ሰላማችሁ ይብዛ ትላችኋለች ማ ኢትዮጵያ። ያንን ብዬ ቢንዬ አሁን የጉራጌ ነገር ያወራ የሆነ ነገር በቃ ትዝ አለኝና በተለይ በምንነጋገረው ነገር ላይ አሁን ያው ክልል የኛ የኔ የሚል አረም በስቶ በስቶ ይህን ሁሉ እንዳመጣው ሁሉ ምን ትዝ አለኝ ቢኒያም ሲያወራ አንዴ ግብር ልንገብር ልንከፍል፣ ድሮ በጣም ግብር መክፈል በጣም ከባድ ነበርና በጣም ብዙ ሰው ተሰብስቦ ለምሳሌ በሱ ደሳለኝ አበራ ሲል ደሳለኝ አበራ ከበደ አለማየሁ ከበደ አለማየሁ እያስተላለፈ ነው የሚጠራው ስም እና ይሰማል አይደል? እንደሱ ይሰማል። ከዛ አንድ ሰው ከሚጠራው ሰው አጠገብ ነበር እና ምን አሉ አለ ጉራጌ ነው ማን አሉ ጌታ ስሙ አለ አለ እርግጣቸው ድፋባቸው አለ አለ ማን ያሉት አለ እርግጣቸው ድፋ ይሄ ስም ነው ቢያጠራውም አለ እርግጣቸው ድፋባቸው ከሆነ ስሙ እኔ ስም ነው ቢያጠራውም አቤት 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 አለ እና ከዛ ሰውየው ሲሄድ የኔ ቢጤ ጥርቅጥን ያለ ነው ለካ አጠገቡ ነው የነበረው እሱ አጠገቡ ስለነበረ አቤት ብሎ ሲወስድ ከዛ ሰውየው አየው አንቺ ብሎ ደግሞ ረግጠሽ እንደገና ምትደፊ ፍ ብሎ ሳቀና ዛሬ አንዳንዴ ልክ የቅድሙ የመጽሐፉ አይነት ነገር ነው እርግጣቸው ድፋባቸው ይልሃል ከዛ በኋላ እንደዛ ብሎ እንትን ይላል እኔ በነገራችን ላይ እኛ እግዚአብሔር ይመስገን ብዙ የምንቀኘውና የምናስተካክለው ነገር አለን እኛ የልባሟና የድንቋ ኢትዮጵያ ልጆች ነን ብዙ ስብራት አለ ብዙ መታመም አለ ያለማወቅም ብዙ መበተንም አለ ይህን ሁሉ እኛ እንደ ኢትዮጵያ እንደ ብርሃናማ ልጆች መልካም ነገር ልናደርግ የተነሳን የተጋን ሰዎች ነን። እውነት ነው። ገንዘብ በመሰብሰብ ባጭሩ ሀገር የብዙ ሚሊዮነሮችም የገንዘብ ለምሳሌ የዚህ የሰላም ተሸላሚ ኖቬል የሚባለው ምናምን እያንዳንዱ ታሪክ ስትሄዱት ከጦርነት ከምናምን ነው የአብዛኛዎቹ የግለሰብ ሀብት ነው ከፍታ የሚያመጣው። የጦርነት ጊዜ የተወሰነው ሰው ተተኩሶ ይሄዳል። የጦርነት ጊዜ ደግሞ አብዛኛው ሀቀኛውና እውነተኛው ሀገራዊ ስሜት ያለው ሰው ደግሞ ይጎዳል። ግን ቢሆንም በዚህ አጭር ጊዜ ቢንዬ ሆዴ ምንም አትጸጸት፣ እንደማልጸጸት ቀልድ እንደሆነ አውቃለሁ። እኔ ራሴ ብዙ ምስክር ነኝ። ተደራጅተው ነው የሚደበድቡ። ኢትዮጵያ ብለን ስላለን እማ ኢትዮጵያ ብለን ስላለን እኔ ያው ምስክር ነኝ። እኔ ጋር ብዙ መጽሐፍ የሚወጣለ ቢሆንም ግን አማለለች ኢትዮጵያ ብዙ የምትለኛል እና የምንቀኝበት ንግግር ግን ነገ ዛሬ የተናገርነው ነገር ነገ ስለምናገኘው መጠንቀቅ አለብን። ለምሳሌ ከቅኝት ጀምሮ ከዘፈን ጀምሮ ሰው ምን እየሰማ ነው የሚያድገው? ሰው ምን እያለ ነው የሚያድገው? ሰው ምን እየተባለ ምን ከርስ ያደርግ ይኖረው? ለምሳሌ እኔ በጣም የሚያስጠላኝ አሁን እኔ ብዙ ዘፈን አላዳምጥም፣ ግን ዘፈኑ ደርሴት ሲሆን ለምሳሌ ታምሜ ተኝቼ ትናንትና ማታ
ሚሊዮን ዘፈን አለ በህልም የመጣች ቢምናምን ይላል ሰውየው አስተማ ፍቅረኛውን ሳይሆን ሲትታመም ነው ያስተውሳት ማለት ነው አስተማማኝ ነው የሚፈልግ እኔ ይሄንን ሲያዳምጥ የነበረ ዘፈን ምን ማለት ነው ፈረንጁ አይ ቢሊቭ ሃው ካም ፍላይ ይላል የኛው ደግሞ አልበረንዳ አማራ ሰባር ወፈጥሮኝ በቃ በጣም የሚያውቅ ነው እንትኑ ራሱና ይሄንን የምንቀኝውን የምንቀኝለት የምንለውን እንኳን የማናውቅ ጥመት በጥመት ያደግነንና ይሄን ነገር እንዴት እንቀይረዋለን እንዴት እናስተካክለዋለን አማይቱ በቃኛ ተፈልጋለች ይሄን ካልኩኝ በኋላ ግዜን እንዳልወስድ አማራ ትግሬ ኦሮሞ ሶማሌ የሚባለው ሁሉ ሁሉም ፖለቲከኞች ከፈረስ ልክ እንደፈረስ ልጓም የሚባል አለ አፍ ላይ አድርገው ህዝብን እነሱ ላይ እየጨፈሩ እየጋለቡ ህዝቡን ለዓላማቸው መድረሻ ያደርጋሉ እንጂ ያደረሳቸውን ፈረስና ህዝብን ግን የሚያስተውሱ አይደለም እናትና ኢትዮጵያ ብቻ ነች የምታስተውሱ ስለዚህ ትግሬውም እኛ ወገን ነው አማራውም እኛ ወገን ነው ደቡብ ሁሉም እኛ ወገን ነው በሚጠግንና በሚያስተካክል መልኩ አስተያየትም ስንሰጥ ስናደርግ ብልሽትን የምናበዛ ሳይሆን ብልሽትን የምናስተካክል እንድንሆን አደራዳለሁ ከዛ በተረፈ ይሄ እኔ ልሁን ብቻ ብቸኛ ብሎ ለሚለው ምንድን ነው አንተ ከማተፈጥረህ ልሁን ዘረኛ ብቸኛ የምትል የዘር በሽተኛ ልጠይቅህ እስኪ እምነት አለህ ሰውነ የምነት ሰውነ እሺ ወይስ እምነት የሌለ የሞራል ሰው በእውቀት በሳይንስ ነኝ የምትል የምታመን በሳይንስ በአተም የምትል ሁሌ የምታክቱ መተም መልስ ያላገኘ የአንድ ነገር ስሬት እኮ ብዙ ውደት ትርቅም ውጤት ነው አንተ ዘረኛ ልሁን የምትል ብቸኛ አንድ ፍጡር ነው የተዳመረ አብሮም የተሰባሰበ የነገሮች ውህደት አተም ብትለህ ብለምትለው ሳይንስ በሳይንስ አምናለሁ የምትለው እናም አንተ ልሁን ዘረኛ ሁኛለሁ የምትል ብቸኛ በሞራል በሳይንስ ሁሉም ነገር የሚመጣው አንድ ነገር ውህደቱ በውህደት የተፈጠረ ነው እና ብቸኝነት የምትለው ከምንድነ አንተ ዘረኛ ልሁን የምትል ብቸኛ እምነትህ ምንድነው ሙስሊም ነህ ታዲያ ሙስሊም ከሆንክ ነቢዩ መሐመድ እንዲህ ብለዋል ዘረኛ ዘረኝነት ጥንበናት እንዳትቀርባት ሸሻት እንዳትነካካት ወላሂ ሐራምናት ብለዋል ቁርአን ሲቀራ እንኳን ሲማሩ ደረሳዎቹ በህብረት ባንድ ነው የሶላ ስግደቱ በጀማዓ ባንድነት ነው አላሁ አክበር ሲባል አላህ ታላቅ ነው ሲባል በግልም ቢሆን በጀማ በብዛት ነው እንኳን ስግደቱ የፈጢራው በጀማ በህብረት ነው ተኸቢራ ሲባል እንኳን አላሁ አክበር የሚባለው በጁማ በህብረት ነው ታዲያ አንተ ዘረኛ ልትሆን የምትል ብቸኛ በርግጥ ሙስሊም ነህ እስኪ ልጠይቅህ አንተ ዘረኛ ልሁን የምትል ብቸኛ እኮ ምንድን ነው እምነትህ ክርስቲያን ነህ ትልቁ መጽሐፍ ምን እንዳለ ታውቃለህ ፈጣሪ አንተን ከመፍጠሩ በፊት የሚያስፈልገን አስቀድሞ ስራ ሲጀምር እንኳን በመጀመሪያ እግዚአብሔር አንድ ነገር ብቻ ሳይሆን ሰማይና ምድርን የፈጠረው ሁለቱን ነገር ደግሞም ቀጠልና ላንተ እንድትደሰት እንዲመች ብሎ ሌላ ምን ጨመርበት ብሎ ጨለምተኝነት ከጥልቅ ስለነበረ አምላክ ከመንፈስ ተሸክሞ መንፈስ የሚያርፍበትን ሲፈልግ ብርሃንን አበራበት ደግሞ ጨለማና ብርሃን ሆኖ ተለያየ ከአንድ እንደገና ሌላ ብዜት ቀንና ጨለማ አደረገበት እንዲህ ይያለ ላንተና ብዙ ከበደ በኋላ ላንተ ትኖርባት ዘንድ ብዙም በአንድ ነገር አሰናድቶ ሰጠ ሲያሳይ ብቻን ስለሆንክ ሌላ ሰው ፈጠረልህ ከግራ አውጥቶ ሴትን ፈጠረልህ እየገባ ነው አንተ ዘረኛ ልሁን ብለህ የምትል ብቸኛ ለአንተ አምላክ ብዙ በጣም ብዙ ሰብስቦ አንድ አድርጎ አሎ ሄሎ ይሰማል እሺ እኔ ጋር ስለሚያስተጋባ ነው በጣም ብዙን ሰብስቦ አንድ አድርጎ ከባዶ እስከ መፈጠር ከዚያም አንተን አብዝቶ በአንድ ምድር ሞልቶ
ታዲያ ልሁን ምትል አንተ ብቸኛ አንተ ዘረኛ በእውነት እምነት አለ? እኛ ደግሞ እንዴት እንላለን? እማ ቡዝናት እማ ኢትዮጵያ እኮ ኮረዳናት ብዙ ድንቅ ብዙ ክብርና ንጽህና ያላት እማ ኢትዮጵያ እኮ ጎልማሳናት ብዙ ልጆች የደረሱላት የምትድር የምትኮልናት እማ ኢትዮጵያ አዛውንት ናት የብዙ ዘመን ሺ ታሪክና ወግ ያላት ድንቅ ናት ክብርት አማለለች የተዋበች ኢትዮጵያ ድንቅ ናት እማ ኢትዮጵያ እንድትላችኋለች ልጆች የተዋደዱ እርስ በርሳችሁ ተሳሰቡ የወደቀውን አንሱ የሳተውን መልሱ ስህተት በስህተት አይመለስም ሁሉንም በፍቅር ለውሱ ትላችኋለች እኔም ጤና ይስጥልኝ ብያለሁ ዳኛችን ከልብ ከልብ ነው የምናመሰግነው ማራኪ ነች ኢትዮጵያ ያንተ ኢትዮጵያ ቴንክ ሶ ማች ዳ ክሩቤ እንደምለው እኔም ምኞቴ የዳኛ ኢትዮጵያ ይምጣልን ነው ትምጣልን ነው የሚባለው ከወደ አውሮፓ አንድ በጣም የጠፋ ሰው አለ እሱን ድምጽ እንሰማለን ከረጅም መጥፋት በኋላ የሞከረ ይመስላል ከረጅም መጥፋት በኋላ ነው ወንድሜ ብቅ ያልከው ሰላም ነው ወይ ማይረሱ ድምጾች አሉ እንደምን ደህና ነው ወይ? እግዚአብሔር ይመስገን እንዴት ነው? ሎንግ ታይም ላይቭ አጋጥሞኛ አይቀም ሜቢ አንዴ ወይ ሁለቴ ካልሆነ በጣም በአለም መመቸት ሁኔታ ሶ ግን አልፎ አልፎ አዳምጥ ነበረ ሶ በጣም እንደበረታህ ነው በጣም ወጥረህ ነው ያስከው ቴንክ ዩ በጣም ወንደርፉል አገን ደህና ነህ ሁሉ መልካም ያ አሁን እየሰማሁኝ ሆቴል ሆኜ እየሰማሁኝ ከኔ በፊትም ሌሎችም የተናገሩት ኢትስ ላይክ ኤ ሚውዚክ በጣም በጣም ደስ የሚል ነገር ነው እንዲሁ ሰላም ማበስ ኤክሳይትድ እና ሰላም ለማለትም ነው የደወልኩት ድንገት ከተሳካልኝ ብዬ ሶ ብላኪ ያ ደስ ይላል በርታ በጣም ደስዬ እንደ በፊት እንደ አቴንድ እንደማደርገው አሁን ፍራም ትንሽ በደንብ እንዳደርጋለሁ ብዬ ሄሎ ድምፅ ትንሽ ጠፍቶ ነበር ተመልሰዋል እና ኤኮ አለው ድምፁ ያ ስፒከር ላይ ስላረኩ ነው እኛ ጋር ሰላም ነው ኦኬ እንዳረጋለው አተንቲቭ ሆናለው ብዬ እገምታለው ታሶፍ ነው ትንሽ ነገር በእንግዲህ ከገባው ላይ ቀር አንዳንድ ሰዎችንም ለወርውር ያ ኢትስ ዛት ኦኬ ያ ሹር Yeah. So, እንግዲህ እኔ ሁልጊዜም ኤምፋሳይዝ እንደማደርገው the media has to go to another level በደንብ ከቸከቸክ እና ከንትርክ አልፈን እነሱን አልፈን ሰርፓስ አድርገን ያለው ሲቹዌሽን አገራችንን የራሳችንን አስተዋጽኦ እየተወጣን እንዴት ሼፕ አፕ እንደምናደርግ ብዙ ዛሬ መምከሩ ነው ጥሩ የሚሆነው እነዚህ ሰዎች you know አንዳንድ ጊዜ አንዳንድ ሰዎች በጥሩ ጠላት ይባረካሉ ወይ በጥሩ ጠላት ማለት ነው ጥሩ ጠላት ያሳድጋል ጥሩ ቻሌንጅ ያሳድጋል የተሻለ ማንነትህን ያወጣል ሰነፍ ጠላት you know የሆነ ማይረባ ጠላት ከገጠመህ ግን ለሱ ነው የምትኖረው ለሱ ነው የምትዘጋጀው እሱ ነው የምትከተለውና they let you down so እኛ we should prefer our target የራሳችንን ጠላት መርጠን why don't we deal with ሌሎች ትልልቅ ችግሮችን መርጠን
እነዚህን አልፈን ኦፍ ኮርስ እነዚህን አጽድተን ነው ያ የሚሆነው ቱ ቢ ሪያሊስቲክ እና ወደዚህ ያንን እናፍቃለው ሚዲያም ያንተም የሌሎቹም ሚዲያዎች ትልልቅ ጃያንት የሆኑ ከአረምን ሳይሆን ትልልቅ ዛፎችን የሚነቅሉ እና አገሪቱን ወደፊት ሙቭ የሚያደርጉ የሆኑ ትንላለው ስቲል ዋች አር ዱዊን ኢዝ ሪሊ ሪሊ ግሬት ወርክ እሱን እንትላለ የኢትዮጵያ የውጭ ጉዳይ ሚኒስትር አሁን አዲስ ሚኒስትር ተሹመዋል አይደለ? አቶ ታዬ የሚባሉ አምባሳደር ታዬ አጽቀሥላሴ የሚባሉ እንግዲህ የእሳቸው አንደኛ ስራ መሆን አለበት ብዬ የማስበው ሌጋል አታሼዎቻቸውን በየኤምባሲ ያሉት እንግዲህ በየአንዳንዱ ኤምባሲ ይኑር አይኑራ ባላውቅም ግን የህግ ስራ መሰራት አለበት። እነዚህ ሰዎች ኢትዮጵያ ላይ ጦርነት የሚከፍቱ ሰዎች የራሳችን ሰዎች በዩቱበርም በምንም በምንም ስም ያሉ ሰዎች ሌጋሊ እንዴት ቻሌንጅ ሊደረጉ ይችላሉ ተብሎ ሌጋል አታሼ ላይ ስራ መሰራት አለበት ለመጠቆም ያህል። ቅድሜ ልክ አንተ ተነስተህ ወይ ሰምበሪ ያዝ ተነስቶ መሞት የለበትም ከነሱ ጋር ሲጨቃጨቅ ቴክ ዘም ቱ ኮርት ለዛ የሚሆን ገንዘብ አይጠፋም። ክራውድ ፈንዲንግ የሚሆን በጀትም ተበጅቶ ቢሆን የኢትዮጵያን ኢንትረስት በውጭ ሀገር የሚያስከብር አባይን ገድበን የለን ይህን ማድረግ እንችላለን። እና አንደኛ ነገር ያ ነው የህግ ስራ መሰራት አለበት። እነሱ በተሳደቡ ቁጥር የኛ አንጀት እየቆሰለ እያደረ መታመም የለብንም። እና እንዴት እስር ቤት እንደሚገቡ፣ እንዴት ፋይናንሻል ዳሜጅ እንደሚገባባቸው፣ እንዴት እንደሚፈርሱ በደንብ እዛ ላይ መሰራት አለበት። እና ምንድን ነው የሌጋል አታሼዎቻችን ስራ ምንድን ነው? የኢትዮጵያን ኢንትረስት በአሜሪካ፣ በዩኬ፣ በስዊዘርላንድ፣ በዩሮፕ፣ በአውስትሬሊያ በየት የሚያስከብሩ መሆን አለባቸው። ኤምባሲዎቻችን ያንን የሀገሩን ህግ መሰረት አድርገው መክሰስ ይችላሉ። አንደኛ ያ ነው። ሁለተኛ ሎቢስቶች ላይ መሰራት አለበት። እኔ የሚገርመው በአጋጣሚ በስራ አንድ ለዴሌ ፓይፐር ይሰራ የነበረ ሰው ጋር እንደዚህ ተገናኝቼ ነበር እና it was my client the nazain those day through ethiopian through the lelut ndalellen beza drjet lay ihenen yawrawlet nebere biya malet ingide benemeles gize no na ayaw kam ethiopia ust ye neberen ye democracy chigir ye nesanet chigir ayaw kam gen esu yeza tabaka nebere እና በጣም ቁጭ ብዬ አሳደውት እና በጣም ያዘነው የደነገጠው ያንን ሪቨርስ ማድረግ ዚዘ ጉድ ፍሬንድ ኦፍ ማይን አሁን እና እንዲህ አይነት እንትኖችን እነመለስ ከተጠቀሙባቸው እኛ አሁን ማድረግ ፎር ጉድ ኮዝ ፎር ራይት ኮዝ ኢትዮጵያ ማድረግ ትችላለች። የህግ ፈርሞችን ቀጥሮ ሀገርን የሚያጠፉ ሰዎች እንዴት ከፍተኛ ዳሜጅ ሊደርስባቸው እንደሚችሉባቸው ማሰብ አለብን። ኮንትራክተርስ እና ኦፕሬቲቭስ መቅጠር ይቻላል ህጋዊ በሆነ ማለት በሌሎች ቦታዎች ጋዜጠኞች ጀምሮ እስከ ተለያዩ ፈርሞች ድረሳል። መንግስት ያሉትን ባይላተራል እና ማልቲላተራል አግሪመንቶችን ቤዝ አድርጎ እነዚህን ወንጀለኞች አንደኛ ያናቸውን ህጋዊ ስታተስ ማሳጣት የትም ቦታ እንደገና ደግሞ እያንዳንዷ በሚናገሯት ነገር ዋጋ እንዲከፍሉ ማድረግ በሚዶኔት በሚያደርጉት ገንዘብ ዋጋ እንዲከፍሉ ማድረግ ይችላል። እና ኢንተርፖል ሌሎችም የፖሊስ እንትኖች በጋራም በተለያየ መንገድ ያለውን ነገር ኤክስፕሎይት ማድረግ አለበት። ኤግዞስቲቭሊ መንግስት መጠቀም አለበት። አለበለዚያ የውጭ ጉዳይ ሚኒስትር የሚባለው መፍረስ አለበት። ዩዝለስ
ይሄን መስራት ካልቻለ ምንድነው መሰለህ ደሱ ላንድ ሶዬ ሲጠየቅ በጣም መልቲ ሚሊዮነር ነው ኢዝ አ ቢሊዮነር አክቹዋሊ እና ባንክራፕት አደረገ እና ሂ ወንት ብሮክ ከዛ እንዴት ሆነ ብለው ብዙ አመት በኋላ ጠየቁት እንዴት እንደዚህ ልትሆን ቻልክ ብሎ ሲጠየቁት ምን አላቸው ግራጁዋሊ አለ መጀመሪያ ግራጁዋሊ ዘን ሰድንሊ ቀስ በቀስ ከዛ በድንገት አለ አገርም እንደዚህ ነው የሚፈርሰው ግራጁዋሊ እየተበላ ይመጣል ልክ ምስት ስሩን እንደሚበላ ከዛ የሆነ ቀን ከሽ ብሎ ሲወጣ ይባላል እና we can't afford that ይሄ አሁን አንተ እና ጥቂት ሰዎች ብቻ ቆማችሁ የሚጨርሳችሁ ነው የሚሆነው የሚጨርሰን ነው የሚሆነው መንግስት has to do something and we should make ourselves busy on a bigger subject እኛ ለምንድን እኔ አንዳንድ ጊዜ I don't understand ለምን ስለነዚህ ሰዎች እስከ መቼ ስራ እንደሚሆኑብን እና የአንተም ጤና ነው የጠበቅ ሌሎቻችንም እና መንግስት ላይ ጫና ማድረግ አለብን ምንድን ነው ሞፋ የሚባለው ሚኒስትሪ ኦፍ ፎሬን አፌርስ የሚሰራው አገሪቱ ቢዝነስ እና ኢንቨስትመንትን አትራክት እንዳታደርግ የችግር ቀጠና ታደርጋ ይኸው ተቀምጣለች ምክንያቱም እነዚህ ሰዎች እስካሉ ድረስ ይሄ ኤፍዲአይ የሚባለው ፎሬን ዳይሬክት ኢንቨስትመንት ሊመጣ አይችልም በብዙ መንገድ በተለያየ ያለውን ሪሶርስ መጠቀም እንዳንችል ማውጣት እንዳንችል ገንዘብ ማስገባት እንዳንችል ከእርዳታ መውጣት አልቻልንም እነዚህ ሰዎች እስካሉ ምክንያቱም ችግር ነው ፕሮፓጌት የሚያደርጉት እና ስራውን ይስራ መንግስት መከላከያ እዛ እየሰራ እንዳለ ይሄኛው ፎሬን አፌርስ የሚባለው እሱም ብቻ አይደለም በእርግጥ ደህንነት መስሪያ ቤቱ እሱንም ይመለከታል ሌሎችንም ይመለከታል እና ስራቸው መስራት አለባቸው የተሻለ ነገር መደረግ አለበት እንዲሁ ዝም ብሎ ስብሰባ አስተናጋጅ እና ሄዶ ስብሰባ ተስተናጋጅ መሆን የለብንም ችላ ማለት ነው ደሱ ይሄ ሶሪ ጊዜ ኮስርኩኝ ምንም ችግር የለም በጣም አመሰግናለሁ በጣም ወዳለሁ ወንድሜ እንግዲህ አባክ እጅግ አመሰግናለሁ አትጥፋ በጣም ነው አመሰግናለሁ ከልብ አመሰግናለሁ ለዋዮችን እስቲ በሱፐር ቻት ተላለፉትን መልእክቶች ዘንግቻቸዋለሁ እነሱን ላንብባቸውና የዛሬ ፕሮግራማችንን ጨርሳለን be kind kalba masagnalo sulo super chat diga peace be with you brother so thanks so much kantam kebetsebochew gar ihun devachin kalba masagnalo ke london hulem selametaragedin digaf selamon sahlu kalba masagnalo sulo super chat digaf ri dewulachu bizu asabe setachu be super chat super sticker mal degafachu ndium be chat room lay be chawanet tawayachutin kalba masagnalo የዛሬ መረጃና ውይይት ክፍለ ጊዜ በዚህ ተጠናቀቀ ማታ ባይላ እስክንገናኝ ቸርን ሰንብትላለሁ መልካም ጊዜ